ተፈጥሮ ነው ወይ ካደግሽ በኋላ የተፈጠረ ነገር ነው? ከልጅነት እስካሁን ድረስ ሲሳቅብኝ ስሰደውን የኖርኩት እናትሽ ትወድሻለች ወይ ብሎ ጥያቄ አስገቡብኝ። በጣም ለማውራት የሚቀፉ ስድቦችን የተሰደብሽባቸውን እንትኖች ለጥፈሽ ያየኋቸው አሉ። ከብድሃል ለምንትን ለማለት ራሱ አንድ ላይ ተቀምጠ ምናምን አንቺም እኮ ከሰው ፊት አትቀርም ነው ያለኝ። ለሰው ሳይሆን እንደሌላ ፍጥረት አይነት ነገር ነበር የሚያስቡሽ ማለት ነው። ደፍተር እንደዚህ ይዤ ፊቴን ጋር እጄ ነው የሚሄደው። ወጥ ስሰራ እንኳን ራሱ የሆነ ተስቶህ እንኳን ራሱ ጨው ሲጨን ሲበዛበት ተመልክ መልክ የለሽ ተሙያ ሙያ የለሽ ይሉሃል። ከባድ ነው። ደላሎቹም ደግሞ አይ የሆነች ልጅ አለች ግን አገጭ የላትም እንዴት ላድርግ ሲሏቸው ስትሰሚ ከአንቺ ፊት ነው እንደዛ የሚሉታ? ያው ተረጋጊ ነው ያለኝ። መጀመሪያ ተረጋጊ ያለኝ ምንድን ነው ምናምን ስለው እኔ የሆነ ችግር ምናምን የተፈጠረ ነበር የመሰለኝ። ብቻ ይከብድሃል። በአጠቃላይ ህይወት ለእኔ ጫና ነች። በአንድ ወር ውስጥ 300,000 ሰብስክራይበር መግባት እናስባለን። 80% ተመልካቾች ሰብስክራይብ አላረጉም አሉ። እባካችሁ ሰብስክራይብ አድርጉ፣ የደውሏን ምልክት ተጫኑ። ሼር፣ ላይክ፣ ኮሜንት እንዳይረሳ። ወደ ፕሮግራሙ እንመለስ። ጤና ይስጥልን የተከበራችሁ የሀሌታ ቤተሰቦች እንደምን አላችሁ? ዛሬ በሀሌታ ቆይታችን ማግለልና ምድሉ በጣም እየደረሰብኝ ነው። በተፈጥሮ ይሄ አገጭ ስለሌለኝ ለዚህ ሁሉ ችግር ተዳርጊያለሁ ያለች አንዲት እንግዳችን ወደ ሀሌታ ስቱዲዮ ብቅ ብላለች። አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። እንግዳችን እንደምን አለሽ? እቴነሽ ይታየው አይደለ? ያው ራስሽን እኔም ባስተዋውቅ ጥሩ ነው። አንዳንድ ጊዜ ብዬ ነው ብዙ ጊዜ እንግዶቻችንን እስኪ ራስህን ለተመልካች አስተዋውቂ ምናምን እንላለን እና አንዳንድ ጊዜ ደግሞ ራሳችን ብናስተዋውቅም ጥሩ ነው ብዬ ነው። እቴነሽ ይታየው እንግዳችን ስለሆንሽ ዛሬ እጅግ አድርጌ አመሰግናለሁ። አገጭ ስለሌለኝ መገለል መድሎ ሰው ጋር መኖር አልቻልኩም ነው ያልሽው። እና በተፈጥሮ ነው ወይ ካደግሽ በኋላ የተፈጠረ ነገር ነው ምንድን ነው? እሱን እንደው ቀድመን እናንሳው ብዬ ነው። በተፈጥሮ አይደለም ሲጀመር የአራስ ቤት እንዳለው ነው ወድቄ ነው። ከዚያ ያው እናቴ ሰው ቤት አስተኝታኝ ነው፣ ሰው ቤት ስለ ጎረቤት አስተኝታኝ ነው እንትን ያልኩት የወደኩትኝ። ኋላ አንጣ ብላ ጎረቤት አስተኝታኝ ነው የሄደችው። ከጎረቤት ውሃ ቀርታ ስትመጣ ያው አራስ ነበር ሴትየዋ እና ከእሷ ጋር አብራ የተቆይ ምናምን ብላን ያስተኛችኝ። አስተኝታኝ እንደሄደች ዋልታ መጣ ሄደች። ስትመጣ ወድቄ ያገኘች እና የዚያኔ ነው መሬቱ መቶኝ የሚባል ጉልቻ የሚባል ነገር የሀገር ቤት ምድጃ ዋዳ እዚያ ጋር ወድቄ ነው ጉልቻው ነው ጫፎ ምናምን የመታች ነው ትለኝ። የሴትዮ አራሷ ሴትዮ እናት ነበረች አብራ እና ጫፉን የነካት ምናምን ነው የምትለው ሴትዮ እና የዚያኔ ነው እንጂ እኔ በተፈጥሮ ሙሉ ሆነሽ ነው የተፈጠርሽው ማለት ነው። እግዚአብሔር ይመስገን ሙሉ ሆነሽ ተፈጠርሽ። በኋላም እግዚአብሔር አትርፎሻል አይደለ? እዚህ ደረጃ ደርሰሻል። ለእኔ ታምር ነው ሲጀመርም። እኔ በዚያ እድሜ በዚያ ህፃንነቴ ምን ማደርግለት ነው ብዬ ራሴን ጠይቃለሁ ሲጀመርም። አንዳንድ እንዲያውም እግዚአብሔር ምን ብታደርጊው ነው ምናምን ይሉኛል፣ ጥያቄዎች አሉ። እኔ እግዚአብሔር ሲጀመርም ለእኔ ታምር ነው። ለእኔ በዚያ እድሜ የምን ባደርግለት ነው ያተረፈኝ ይላለሁ። አንተ በራስነት ቤት ሆነህ መትረፍ ማለት ለእኔ ታምር ነው ሲጀመርም። እሱን የምወቅስበት ምክንያት የለኝም። እንዲያውም ለእኔ ያበረታኛል፣ ያጠነክረኛል። ብዙ ፈተናዎች አሉ። እያደግ ስትመጣ ስሜቱ አለ። ከባድ ነው ስሜቱ። የስንት ወር ህፃን ሆነሽ ነው እንደዛ ሆንሽ የተባልሽው? አራስ ቤት ስል ገና ህፃን እንዲያውም ግን ዳዴ ምናምን አልኩም ገና ነው። የዚያኔ ነው ወደቅት ነው የምትለኝ። ሰው ሲመጣ እናቴን ይጠይቃታል። ያው መስማትም ባትፈልግም ግን ትሰማዋለህ። ጎረቤቶችንም መጠየቅም እስካሁን ጠይቂያቸው አላውቅም። ለምን ጣላችሁኛም ብዬ እንኳ ራሱ ጠይቄ አላውቅም። ስለዚህ የሰው ስሜት ከባድ ነው። እኔን የተሰማኝን ያህል እነሱን ይሰማቸዋል። መጠየቅም ምን ያልፈልግም አሁንም ቢሆን በነገራችን ላይ ክርስትና አባቴ ቤት ነው ወንድን ያነሳኝ። የክርስትና አባቴ ወንድን ያነሳኝ? እንዴት ያነሳኝ? ያው እናቴ ተለምኜ ነው የምትለው። ለእኔ ካልሰጠሽኝ ብሎ ለምኖ ነው የምትለው። ጠይቂያት ለምን ሰጠሽኝ ምናምን ብዬ ጠይቂያት
እና ያው አስቸግሯት ነው ስጪ ምናምን ብሎ እና እሱ ሚስት ነች አራስ የነበረችዋ ማለት ነው። እነሱ ቤት ተኝቼ ነው እንትን ያልኩት የወደኩት። ያው እሱ ሞቷል በእርግጥ የለም በህይወት በህይወት የለም። ያው ታደግኩ በኋላ ነው የሞተው። አልገባኝም። ክርስትና ማንሳት የፈለገው የእሱ ሚስት ይዛሽ በአጋጣሚ ወድቀሽ ያው ጉዳት ስለደረሰ ምናልባት ውስጡን ነክቶት የሆነ ውለታ ለመዋል እንደማለት ነው። እንዴት ያ አይደለም ስለ የሆነ ተላውለ እኔ ወዶች ነው የምትለኝ እናቴ ገና ህፃን እንደነበርኩኝ ምናምን የሆነ ሰውነቴም ምንም የሆነ እንትን በቃ ታላነሳው ብሎ እንጂ በውዴታ አይደለም። ሲጀመረው የሆነ ፍላጎት ኑሮት ነው እኔን ለማንሳት የሆነ ተፈቀደለት። ግን ቤተክርስቲያን ያ ነገር ማለት ነው እንግዲህ ሴቶች በሴቶች ነው ክርስትና እናት ይኖራታል ሴት ልጅ፣ ወንድ ልጅ ደግሞ ክርስትና አባት ነው የሚኖረው። አዎ እንዴት ሆነ ብዬ ነው። ምናልባት እዚህ ላይ ሰፋ ያለ ነገር ማንሳት ተገቢ ሊሆን ይችላል። እዛ ቤተክርስቲያን ተቀባይነቱን እንዴት አገኘ? ምናልባት እንትን ምክንያት የተለየ ምክንያት ከሌለው በቅርብ ብዬ ሲጀምር አገር ቤት ማለት የሆነ ቅርብ አበል የሆነ እንትናላል አበል ልጅ የምትለው አለ ጉርብትና ዝምድና የምትፈጥርበት አለ። እንደዚያ ነው ሰውየው ሲባል የክርስትና አባቴ ደግሞ የሆነ ከሌላ ሀገር በተበርካ ምናምን የመጣው እና እዚያው እንደ አጋጣሚ መጥቶ ነው ሚስቱን የሚያገኛት እዚያው እና እዚያ ነው የሆነ ላለመሄድ የሆነ ጉርብትና ዝምድና ለመፍጠር ነው እንጂ የሆነ በውዴታ አይደለም ያለ እንትን ያለኝ ለማንሳት የፈለገው አራስ ቤት እንዳልኩ ወድቅ ያለው ግን በውዴታ አይደለም። የሆነ ስለዚህ እንትኑ ለእኔ አዲስ ነው። እንግዲህ በጥያቄ እንለፈው እና ምናልባት አሁን እኔ በጣም ወዳጅነቱ ካለ ሴት ልጅ ከወለድሽ ለሚስቴ አይደለ ሴት ልጅ ከወለድሽ ክርስትናውን ለሚስቴ ስጪ፣ ወንድ ከሆነ ደግሞ እኔ ያነሳዋለሁ የሚሉ ሰዎች አስቀድመው ቃል የማስገባት ስራ የሚሰሩ ወይ ደግሞ እኔ ስወልድ ወንድ ከሆነ ለአንተ ነው፣ ከሴት ከሆነች ደግሞ ባለቤትህ ታነሳለች። እንደዚህ ወዳጅነታቸውን ለማጠንከር የሚያደርጉ ሰዎች እንዳሉ አውቃለሁ። እና ወንድ ሴት ክርስትና ሲያነሳ ለእኔ አዲስ ነው። ይሄን በጥያቄ እንለፈው እና ዞሮ ዞሮ ግን በተፈጥሮ ሳይሆን አግጭሽን ያጣሹ በጣም ጮርቃ ሕፃን ስለነበርሽ አወዳደቁ ግጭቱ ከባድ የሚሆን ቀላል ይህ ምንድን ነው ሰውነትሽም ያልበሰለ ያልጠነከረ ስለሚሆን ያ ችግር ተፈጥሯል ነው። መልካም ወደኋላ ልመልስሽ እና እቴነሽ እድገቷ አጠቃላይ ህይወቷ የሚጀምረው የት ነው? ቤተሰቦችሽ የቤተሰብ ሁኔታ አጠቃላይ ቤተሰብ? እግዚአብሔር ይመስገን በፍቅር ነው ያሳደጉኝ። ፍቅር የተሞላበት ቤተሰብ ነው። ያው በእኔ ሰው ሲመጣ ሲጠይቋት የዚያን ስሜቷን ታነበዋለህ እናቴ ጋር። እኔ መጠየቅ ባልፈልግም ለምንድን ነው እንደዚህ ያደረግሽኝ ምናምን ባትልም ሰው ሲጠይቃት ትሰማለህ። ለምንድን ነው በቃ በአጠቃላይ ስትወጣ ነው ቤት ደህና ፍቅር ታገኛለህ፣ ግን ወደ ውጭ ስትወጣ የሆነ ስቃይ ይበዛብሃል፣ ፈተናዎች አሉ። እንደው ከየት ነው የሚጀምረው? እናነሳዋለን። የት አካባቢ ነው ተወልደሽ ያደግሽው? ሞጣ አካባቢው ዋናው ዞኑ ሞጣ ነው የሚባለው፣ ግን ልዩ አዲስ ዘመን ቀበሌ ትባላለች። ዋና ስሟ ጽዋ ጊዮርጊስ ትባላለች። ከከተማው ወጣ ብሎ ማለት ነው ገጠር። አዎ ሞጣ ለመድረስ የሶስት ሰዓት መንገድ ምናምን። ስለዚህ እህቶች ወንድሞች አሉሽ? አሉ። እናትሽ አባትሽ አሉ? አሉ። እግዚአብሔር ይመስገን። ደስ ይላል። በጣም ደስ ይላል። በጣም ደስ ይላል። ስለዚህ በፍቅር ነው ያሳደጉሽ፣ ግን ደግሞ እንደዚህ በመሆንሽ ሰዎች ሲመጡ እንዳይሳቀቁ ምናምን። እናትሽ እናት መከራዋ መቼስ ብዙ ነው አይደለ? ሰው እንዲህ ይለኝ ይሆን ምናምን አይነት መሳቀቁ ነበረ ነው ስታነቤ የነበረው እሱ ነው። እናቴ በጣም ጠንካራ ናት በነገራችን ስልህ በሷ ጥንካሬዋን በሷ ይመስለኛል የለመድኩትን። የራሱ የሆነ ምንም እንትን ብትል እጅ አትሰጥም። የሆነ ይጠይቋታል፣ ግን እንባም ቢተናነቃት ስለ እኔ ብቻ እኔ እንጃ ምን ልበልህ። የተለዩ ናቸው ቤተሰቦች፣ እንዳይከፋን ያደርጋሉ። በነገራችን ላይ ማታ ማታ አብረውን ይጨፍራሉ። ይጨፋሪ ምናምን ቀንቀንም ስራ ብንውልም ግን ማታ እኛ ልጆቹን እንዳይከፋን እንዳይሰማኝ ምናምን የሚያደርጉት ጥረት ደስ ይላል። የሆነ ያሳየዋል። ግን እቤት ያን ያህል ፍቅር እያገኘህ ግን ውጭ ስትወጣ ሌላ ነው። ከባድ ነው በጣም ስሜቱ። አላፊ የሆነ ትንሽየዋን እንኳን ስታርፍ መንገድ ላይ ምናምን ስትል እንኳን ይሰድብሃል። የዚያኔ ነው ገና ሕፃን እንደሆንኩኝ ድክ ድክ ማለት ስጀምር የዚያኔ ነው ሲሰድቡኝ
እኔም አላገናዘብም የዚያኔ ልጅም ስለነበርኩኝ ምንም ቦታ አልሰጠውም ነበር። ግን ፈተና የሆነብኝ ትምህርት ቤት ስጀምር የዚያኔ እንጃ ለመጀመሪያ ጊዜ እስካሁን ስሜቱ በዛ በህፃንነት እድሜ ስሜቱ አለ እስካሁን ድረስ። የሆነ ትምህርት ቤት ስትሄድ አያሳልፉም በኋላም ያሉትም በፊትም የምትሄዳቸው ሰዎች ልጆቹ ተማሪዎቹ በጣም ከባድ ስሜት ነው። ምን ይሉሽ ነበር? ይሰድቡሃል፣ ይስቁብሃል። ጥሬ በጉንጭ ነው። እንደ ሰው ሳይሆን እንደ ሌላ ፍጥረት አይነት ነገር ነበር የሚያስቡሽ ማለት ነው? እንደ ሌላ ፍጥረት በቃ ምን በልህ፣ የሆነ ተሰው ጋር አብረህ እየሄድክ ይጠቋቁሙብና ይስቁብሃል። እንትን ምን እንጃ ብቻ ከባድ ነው። እየሄድክ እያለ ክላስ ስትደርስ ያው ክላስ ትምህርት ቤት ውስጥ ስለምትገባ ምንም አይሰማህም። ግን ደግሞ መሳተፍ አችልም እዚያ ውስጥ እጅን አውጥተህ ራሱ ለመሳተፍ ያደግታል። ይስቁብሃል፣ ይሰድቡሃል። እረፍት ሰዓት ሲደርሳለ ለመውጣት ያደግታል። ተሌላ ጋን ራሱ ተሌላ ክላስ መጥቶ ራሱን የኔ ያዩኛል። ምን አይነት ልጅ ናት እያሉ ሲሰድቡ፣ ሰልፍ ላይ ራሱ ይሰድቡሃል። ስትለቀቅም እንደዚያው በሽፍት ፈረቃ ነው እንትን የምትለው የምትማረው ሀገር ቤት የተሰዓትና የጠዋት እና ስትመለስ አንዳንዴ እንዲያውም በልብስ ጋርደዋለሁ። የሆነ በደብተር እንደዚህ አድርገን ስንል እንዳያዩኝ እንደዚህ ጋርደዋለሁ፣ ፊት ለፊት እንዳያዩኝ። ወይ ታለበቀረ ደግሞ ተተማሪዎቹ ከጓደኞቹ ጋር ተሸገጋለሁ። ከሚሰድቡት ለመሸገግ እንደዚህ እያለፉ እኔ በዚህ በኩል ከጓደኞች ጋር ተሸግጌ እመጣለሁ። የትምህርት ቤት እነሱን የማሳለፍ ማለት ነው፣ ለማሳለፍ። ስለዚህ የትምህርት ቤት ቆይታሽ ሁሉ በብቸኝነት ያለፈ ነው ማለት ነው? በቃ ተሰው ጋር እየሆንክ ብቻህን ያለህ ትምህርት ቤት። ትዝታ እኮ እረፍት ስትወጪ ተማሪ ጓደኞች ጋር የምታረጊው ጨዋታ አይደለ? መረብ ኳስ ሊሆን ይችላል፣ ኳስ ሊሆን ይችላል፣ እዛው ሌላ ጨዋታ ይሆናል። አብዛኛው ትዝታ ያለው እንደዚህ አይነት ነገር ነው። እነዚህ ሁሉ ነገሮች አንቺ ላይ የሉም ማለት ነው? የሉም፣ እኔ ጋር የሉም ሲጀመርም። እስከ ስንተኛ ክፍል ተማርሽ? እስከ ዘጠኝ ነው የተማርኩት። እስከ ዘጠነኛ? እስከ ዘጠኝ ነው። ስለዚህ ህፃንን በህፃንነትሽ እንደዚህ አይነት የማሳቀቅ የመሳቀቅ ችግር ከነበረ 78 እና ከዘጠነኛ ክፍል ስደርሽ ደግሞ ከባድ ይሆናል ብዬ አስባለሁ። ወይ ደግሞ ሰዎች ተገንዝበው ሊንከባከቡሽም ይችላሉ ብዬ አስባለሁ። ምን ይመስል ነበር እሱ ነገር? ሲጀምር እንክብካቤ የሚባል ነገር የለም። አንዳንዶቹ እግዚአብሔር መርጦ የሚልክልህ አለ እንዳይከፋ፣ የኔን ህመም የሚረዱም አሉ። በአጠቃላይ ከአንድ እስከ ስድስተኛ ክፍል እዚያው ሀገር ቤት የ15 ደቂቃ መንገድ ነው የተማርኩት። ተቤት ተእናትነት አባቴ ቤት የ15 ደቂቃ መንገድ መንገድ ነው፣ ቅርብ ነው። ከሰባተኛ እስከ ዘጠኛ ክፍል ደግሞ የአንድ ሰዓት ከሩ መንገድ ነው እየተመላለስኩ የተማርኩት እና የዚያኔ ስሜቱ ስልህ ተሰው ጋር እየተቀላቀልክ እያለህ ስለሚሳቅብህ ስለሚሰደብ በቃ ማን እንደዚህ የሆነ ሰው ብዛት አለ ግን አንተ ብቻ ነህ ስለሚሰድቡህ ስለምትሸማቀቅ ከሰው ጋር እያለህ ብቸኝነት ይሰማሃል። እቤት ስትገባ ሌላ ሰው ነው የምታገኘው። እናትና አባት ናቸው፣ ቤተሰቦች ናቸው፣ የተለየ ፍቅር ይሰጡሃል። ግን ከትምህርት ቤት ስትመጣ ደግሞ ስትሄድም መንገዱን ዛሬ መጥቼ ነገ ስትሄድ ምን ይሉኝ ይሆን ነው። ሰው የማይረዳህ ሰው የማያውቀው በሽታ ነው። ለእኔ ብቻ ሳይሆን ለማናቸው የሚሰደቡት ሰው በሽታ ይመስለኛል። ልብህን የሆነ የሚወጡት ቃላቶች አሉ፣ ልብህን አድምተው አይምሮህን ያደነዝዛል። የኔም እንደዚያ ነው። ቀስ በቀስ ነው እያደገ የሚሄደው። አንተም እያደግ ስትሄድ በቃ እያደግኩ ስሄድ ስድቦቹን ቃላቶቹም እየጠነከሩ ይመጣሉ። አይምሮህም እያደገ ይመጣል። በዚያው ልክ ነው እየጎዳህ የሚመጣው እና ትልልቆች እንዲሁም ተኔ የኩያ ምናምን ያሉት ሳይሆንም ራሱ የኔት በላይ ይሰድቡሃል። በተለይ ወንዶች ጎረምሶች አሉ አይደለም፣ እሱ የማባረርም አለ እያባረሩ ድንጋይም የመወርወር ብቻዬን ሰውን በተለይ ከሰው ጋር ይሻለኛል እንጂ ብቻዬን ሰውን በተለይ አያሳልፉኝም ነበር። የሆነ ይሰድቧል ብቻ በሽታ ነው የስድብ እንትን። ለትምህርት እየሄድክ እያለ አንተ ትምህርት የነመማር ሳይሆን ዛሬ ማን ይሰድበኛል ዛሬ ምን። መጀመሪያ አካባቢ ጥሩ ነበርኩኝ፣ ግን በቃ ስድቦች እንትን ይላሉ። አቸነፉኝ፣ እያቸነፉኝ፣ ጫናው በዛ። የሰው ይስቁብሃል፣ ተሰው እንዳልተፈጠርክ ያረጉሃል። ከሰው ጋር ኑረህ
እንዳተፈጠር ከዩካን አመለካከታቸው ሌላ ነው። ስርዎች አሉ። በዚያው ልክ እየርኩ ይያለ ለማርሳው እንደዚህ ተሸማቀቅ ነው የሚሄደው። ደፍተር እንደዚህ ይዤ ፒቴን ጋር እጄ ነው የሚሄደው። ሲሄድ ያው ዙር ሩጭ ነው ትምህርት ቤት የምገባው። ክላስ ውስጥ ለሰልፍ ተወጣለ ተሰልፍ ይገባለው። የዚያኔ በአጠቃላይ ይከብዳል። የልጅነት ጊዜ ሁሉ በሰቀቀን የተሞላ አስቸጋሪ ጊዜ ነው ያሳለፍሽው። እንደው ቤተሰብ ያውቃሉ ማለት ሄደሽ እኔ ትምህርት ቤት አልሄድም እንዲህ እያሉኝ ነው ወይ ደግሞ ቤተሰብም ሰምተው ለምን ነው ልጅን እንዲህ የምታረጉ ምናምን የማለቱ ነገር አለ የማውራቱ ነገር ነበረ? እኔ አልናገርም። ህመሜን በራሴው መቻል እንጂ እናቴ የእኔ እንደዚህ መሆን እያስጨነቃት ሌላ ጭንቀት አልፈጥርባትም። ለእናቴ የሆነ ስልክ የመጣው ሰው ሁላ ስለሚጠይቃት እኔ ደግሞ ተጨማሪ ህመም መሆን አልፈልግም። ምን ሆና ነው? አዎ ይጠይቋታል። ያው ያለውን ነገር ታስረዳለች። እኔም የዚያን እሰማለሁ። አንዳንዴ እንዲያውም ላለመስማት ተነስቼ እወጣለሁ። የእሷንም ጭንቀት ላለማየት ተነስቼ እወጣለሁ። ያው ከልጅነት ታቤት ተመውጣት ይልቅ እኔ የምመርጠው ቤት ለመቀመጥ ነው። ሰው ላለማየት የሆነ ጭልለ ያለ ቦታ ብቻ ነው የምትሆንበት አለ። እዚያ መሆን ነው የምፈልገው። እኔ ገበያ ሂጅም ወደ ውጭ ውጭ ምናምን ስትለኝ የሆነ መሄድ እየፈለክ ግን ሰውን ትሸማቀቃለህ ሲጀመር እና መናገር አልፈልግም። እኔ ህመምክን ብቻዬን ነው የሚይዘው። ህመሜን ብቻዬን ይዘዋለውን አልናገርም። አይደለም ለእናቴ ይቅርና ለእህት ለወንድሞች አልናገርም። እነሱ መጨነቅ የለባቸውም። በራሴ የመጣ ነገር እነሱ እንዲጨነቁ እንዲያዝኑ አልፈልግም። አንድ ሰው ሲከፋ ሳይ ቤተሰብ ያው ቤተሰብ ነው፣ እህት እህት ነው፣ ወንድም ወንድም ነው። ህመምክን መጋራት ይፈልጋሉ፣ ግን እኔ መናገር አልፈልግም። ራሴ ብቻ መያዝ ነው የምፈልገው እና የሆነ እንደዚህ ያደረጉብኝ ትምህርት ቤት መሄድ አልችልም ምናምን አይደለም። የሆነ እስከፈለግኩት ድረስ መታገል ነው የምፈልገው ትምህርቴን ብዬ ራሴ ወስኜ ስለምሄድ ግን ያው እያቃተ ይመጣል። እየተቸነፍክ ራስክን እየጎዳህ ትመጣለህ። በቃ ድል ትሆናለህ በጨረሻ። መማር እየፈለግ ግን ስድቦቹ ይቀድማሉ። እጅህን ለማውጣት ለመሳተፍ ስታስብ ዛሬ ምን ይሉኝ ይሆን፣ እጄን ባወጣስ ብሳተፍስ ምን ይሉኝ ይሆን ነው እንጂ ለመሳተፍ አትጓጓም። እኔ እንደዚያ ነው ያሳለፍኩት። ለመማር ፍላጎት አለኝ ግን ይይዘኛል ስድቦቹ፣ ሰዎቹ ይመላለሱብኛል። ማታም ተቀምጭ እንኳን ለማጥናት ቀን የምባለው ነው የሚመጣብኝ የሚመላለስብኝ እና በአጠቃላይ ይከብዳል። በቃ የልጅነት ህይወት ከቤተሰብ ጋር ነው እንጂ ደስተኛ ውጭ ሰላም የለኝም። እንዳልኩህ የሰው ጫና አለብኝ፣ የውጭ ጫና። ዘጠነኛ ክፍል እንግዲህ ትምህርቱ ተቋረጠ። ለማቋረጡ ይሄ ምክንያት ነው ይሄ የጫናው ነው ወይስ ሌላ ምክንያት ነበር? ጫናው ነው። የሆነ ያደነዝዝሃል፣ እውቀትም እየጠፋ መጣ፣ ስድቦቹንም እንትን እያሉ የአንድ ሰዓት ከሩብ ስመላለስ መንገዱም አለ ጫናውም። የሆነ ደግሞ አገሩም ይለያያል። የአንድ ሰዓት ከሩብ ማለት ርቀት አለው በጣም እና ወርጋጥ ወርጋጥ የሆነ ወጣት ወጣቱ ይሰበሰባል። የዚያን የተሰበሰቡ ከጓደኞቼ ጋር ስመጣ ከጓደኞቼ ጋር እያለው ራሱ ጠርተውም ይሰድቡሃል። ብቻህንም ስትር ድንጋይ ይወረውሩብሃል። የሆነ ልብህን በቃ እየሳበ ይመጣል። የሆነ የብቸኝነት ስሜት ያቸንፈሃል። ባዶህን እንትን ይልሃል። የሆነ ተሰው ጋር ሁነት ብቻ እንደተፈጠርክ ያደርግሃል። ጫና ፈጠረብኝ። ምን ስሜቱ የስድብ እንጂ የትምህርት እውቀት አልሆነልኝም። ዛሬ ምን ይሉኝ ይሆን፣ ነገ እስከ ነገ ወዲያ ምን ስድብ ሰደብ ይሆን ነው። ከዚህ የአንድ ሰዓት ከሩብ ውጣቱ አይሳልፈኝም የተሰበሰቡት ከአንዳንዴ። እንዲሁም ከዚያ መሀል የሆነች ልጅ አለች ጓደኛ ሌላው ሲሰድበኝ ምናምን እሷ ቆንጆ ሆነሽ አንቺ እንኳ ታምሪያለሽ ምናምን ትለኛለች። እና የዚያን የሆነ ደስታ ይሰማኝ ነበር እንደዚያ ስትለኝ። ጓደኞቼ እኔ ነኝ እንደዚህ የሆንኩት እየቀረሁት እንጂ አሉ፣ የመንግስት ሰራተኛ የሆኑ አሉ። ግን እኔ አሉ እስካሁን ድረስ መንግስት ሰራተኛ ትምህርቱን ጨርሰው ያውቁሻል። አሁን ያለሽበት ሁኔታ ያውቃሉ? እነሱ ያውቃሉ። እሄዳለሁ። የሚጠይቁሽም አሉ እንደዚህ የሚያበረታቱሽ ምናምን አይዞሽ በርቺ ይላሉ። ስሄድ ነው እንጂ እዚህ አንገናኝም። ተመጣሁ በኋላ ጥየው ዘጠኛ ክፍል ሰባተኛና ስምንተኛ ክፍል አያት አለችኝ። አያቴ ጋ ሲደርስ ያው ጫና ሲበዛብኝ ምናምን ወደ ራሴ ህይወትም ራሱ ተጣርሬ ነበረ። ስርም ራሴን ለማጥፋት ሁላ ሞክሬ ነበር። ሰባትና ስምንተኛ ክፍል እያለሁ
እንዲያውም የሚገርም ነገር አንዳንድ የሚገርመኝ ነገር ምን እንደሆነ ታውቃለህ? የሆነ መምህሮች ራሱ እንዴት እንደሚያሳድጉኝ ራሱ ግራ ይገባኝ ነበር። ስለዚህ እውቀት ሳይኖረኝ የሆነ ጫና እየመጣብኝ ስር ከበደ ትምህርት ሁላ የሆነ ልቤን የሆነ ሳብ የሚያደርግ ነገር አለ አይደለ? የሆነ ስድቦቹ እየተጠራቀሙ አንዳንዴ እንዲያውም እግዚአብሔር ያጠነክራል። በአንዱ ይፈትንህም በአንዱ በኩል ያጠነክራል፣ ብርታቱን ይሰጥሃል፣ ጥንካሬውንም ይሰጥሃል። እና እንደዚያ በዚያ መሀል እያለሁኝ የሆነ ጫና ፈጠረብኝ። መሳተፍም አልቻልኩም። ሀይምሮዬ በቃ ደነዘዘ። ሳቀን የትምህርት አቀባበል ሳይሆን ስድቦቹን ነው የምለቅመው። የልጅነትም ልቦና ስለሆነ ስድቦች እንዳሉ ይጎዳሉ። የሚወጡት አማርኞች አሉ፣ የሆነ ቃላቶች ይነኳል፣ ይጎዱሃል። እና የዚያኔ ሰባተኛ ክፍል ስምንት አያት አለች፣ ነፍሷን ይማርና አሁን ሞታለች። እዚያ እንዳለሁኝ አንድ ሰም የሆነ እህር ነበር አያቴ ጋ በዚያ በኩል የአንድ ሰዓት ከሩም ነው፣ ያው ጎጥ ነው የሚለየው። ሄጄ እሁድ ቅዳሜ ምናምን የዚያ ለታ ስልህ ብቻን የሆነ ጭንቀት የሚፈጥርብህ አለ ስሜቱ። የዚያኔ ቤተክርስቲያን እንደሄደችልኝ ራሴን እንትን ለማለት ፈልጌ ነበረ ለማጥፋት ቤት ብቻሽን መሆን ብቻዬን ነበርኩኝ የዚያኔ። እና ቤተክርስቲያን እንደሄደች ነው ሄዳ መታ ምናምን እንደሄደች ሊሳት መጣ። የሆነ ብር የለም የዚያኔ ብር የለኝም፣ የኔ ተማሪ ስለሆንኩኝ የለኝም። እና የሆነ ስራ ስር ነበረ፣ እሱን ቀጥቅጫን የጠጣሁትኝ ስል ለመሞት ምናምን ፈለግኩኝ። ያው ይግደል አይግደል የምታውቂው ነገር የለም። ይግደል አይግደል የሚያውቀው ነገር የለኝም። ግን የሆነ የአይጥ ጀሮ ምናምን ይባላል ስሩ፣ እሱን አውጥቼ ነው ቆፍሬ ስትሄድ ቤተክርስቲያን ውድቅ ነበረ ጠዋት። የዚያኔ ቤተክርስቲያን እንደሄደችልኝ እንትን አልኩትኝ፣ ቀጠቀጥኩና ሳትመጣ ቢተር ወጠጣሁት። ከዚያ እንደ ስትመጣ ያው አልገደለኝም። ደምን ያስተፋኝ እያስተፋ የደረሰች ሙነሽ ነው ምናምናቸው ምንም አልሆንኩኝም አልኳት፣ አልተናገርኩኝም ብላ ብላ የሆነ ወተት ጎረቤት ነበረ እሱን አመታ አጠጥታኛለች። የሆነ ውስጤን ጎዳይ በጣም ደምን ያስተፋኝ። አልገደለኝም ግን የለመሞት ነበር የፈለግኩትኝ። ሲጀመር ስል ጫና ፈጠረብኝ፣ የሆነ ከበደኝ ከአቅሜ በላይ። የሰውም አለ ጫናው እና ትምህርቱም ደግሞ በቃ አቋረጥኩት። የሆነ የትምህርቴ ነው እንትን ያለኝ የጎዳኝ እኔን እና ይከብዳል። በቃ ትምህርት ማለት ሁሉን ነገርህ ነው የሚቀይረው። በመማር አንተ ለመትጋት እየተሰብክ ተምረሽ የተሻለ ህይወት ታስቢያለሽ፣ ቤተሰብ ማገዝ ታስቢያለሽ አይደለ? ብዙዎቻችን ስንማር እንደዛ ነው የምናስበው። ያ ሁሉ ህልም ነው የቀረው አይደለ? ሁሉ ነው። በዛን ጊዜ ደግሞ ራስን ለማጥፋት መሞከር በራሱ ምን ያክል የነበረብሽ ጫና ከባድ እንደሆነ ማየት ይቻላል። እና በጣም ከባድ ነው። ወደ አዲስ አበባ መቼ ነው የመጣሽው? በ2005 ነው የመጣሁት። ተመልሰሽ ሄደሻል? ከዛ በኋላ እሄዳለሁ። ኦኬ እሄዳለሁ። ግን ያው ስትሄድ ቤተሰብ ነው፣ ሌላ ሰው እንትን አይደለም። ግን ቤተሰብ ያው የተለየ አሁንም ያ ፈተና ይገጥምሻል። ወደዛ ስትሄጂ ምናምን ታያቸው እንትኖች አሉ፣ ትልቅ ሆነሽ ማለት ነው። ወደዚያ ስሄድ ምንም እንትን የለኝም። ስለዚህ ያው ታዲስ አበባ ስተር ከዚያ የሆነ ትልቅ ነገር ነው የሚመስላቸው። በእርግጥ ገጠር ታውቃለህ፣ የሆነ ለየት ያለ ሰው ነው ምናምን የሚመስለው። ግን እዚህ ነው እዚህ ነው ጫና የፈጠረብኝ። እዚያ ጥየው መጥቼ እዚያ ጥቼ የመጣሁትን በነገራችን ላይ እኔ የሆነ በልጅነቴ ታዋቂ የሚሰደብ አይመስለኝም ነበር። እና ምኞቴ እንደዚያ ነበር፣ ታዋቂ በሆነ እያልኩኝ የማይ ነበር። የሆነ ስታርግ ታዋቂ ስትሆን የማትሰደብ ይመስለኝ ነበር። እና የሆነ ምኞት ነበር ተምሬ እንደዚህ ብሆን ታዋቂ ብሆን ሰው አያስድበኝም ነበር የምለው። ግን ስህተት ነበረ፣ አሁንም አለ ያስድብ። መጀመሪያ መተሽ የት ነው ያረፍሽው? ስጋቶቹ አልነበሩም? እንደው ወደ መጀመሪያው አዲስ አበባ የመጣሽበትን ጊዜ አንስተን ማለት ነው፣ ስጋቱ አልነበረሽም? እንደዚሁ እኔ ደግሞ እዛ እንዲህ ይገጥመኛል ምናምን ማለቱ ሲጀመር። በአጠቃላይ አዲስ አበባ ሰው ስመጣ የምሰደብ አይመስለኝም ሲጀመር። ስልህ የሆነ ስሙን የሆነ አዲስ አበባ ሲባል የሆነ ሰውም የሚያስተውል ምናምን አለ አዲስ ተገጠር የምሰማው ነገር እና የምሰደብም አይመስለኝም ነበረ። ጫና የሚደርስብኛል ብዬም አላስብም ሲጀመርም። ከዚያ መጣው አረፍኩኝ። እህት ነበረችኝ፣ እሷ ጋር ያረፍኩትኝ። ከዚያ እህቴ እንዳጋጣሚ ወደ አርባ ሀገር ሄደች። በመጣው በምስት ወሩ ነው የሄደች እንትን ያቸው ለመማር ነበር የመጣሁትኝ እዚህ። ከዚያ ለቅቄ የተሻለ ነገር ባገኝ ብዬ እዚህ ቢተወይ ብዬ ነበር የመጣሁት፣ ግን ሳይሆን ቀረ፣ ሳልማር ቀረ። ከዚያ እንደ ሄደች ጥራይ ስትሄድ ሰው ቤት ገባው
ሰው ቤት ስገባ በጣም ከባድ ነው። ሰው ራሱ ያከብድብሃል። ደላላ ቦታ ስትሄድ ስታክ ስታገድም ያገሉሃል፣ ይሰድቡሃል። ደላላ ቦታ እንኳ ተቀምጠህ ራሱ ይሰድቡሃል። ለደላላዎቹ ሲደውሉላቸው ምን አይነት ልጅ ናት ይላሉ። አገጭ ደላት ናት፣ እንደዚህ ናት ይላሉ፣ ይናገራሉ። እና ሲመተው ራሱ ያዩሃል፣ አይተው ይመለሳሉ። አሰሪዎቹ ሌላ ካለ ፈልግ ይላሉ፣ ሌላ ካለ ፈልግልን እና ስታገኝ ደውልልን ብለው ይሄዳሉ። ብቻ ከባድ ነው። የሆነ ምን ይሰማሻል አሁን እንደዛ ስታይ? መስራት ነው የምትፈልጊው? ጤነኛ ነሽ? አቅም አለሽ አይደለ? ጉልበት አለ ምናምን? መስራት ነው የምትፈልጊው? በዚህ ምክንያት አይ ነው እሷን አንፈልግም። ደላሎቹም ደግሞ አይ የሆነች ልጅ አለች ግን አገጭ የላትም እንዴት ላድርግ ሲሏቸው ስትሰሚ፣ ከአንቺ ፊት ነው እንደዛ የሚሉት? ከእኔ ፊት ነው የሚሉት። ምን ይሰማሻል እንደዛ ሲሉ? ምንም የሆነ ራስህን ትጠላዋለህ ሁላ። አንዳንዴ የሆነ አንተ አንድ ላይ እዚህ ቁመህ ለሰው ስሜት የማይጨነቁ ብዙዎች አሉ። ሲጀመር አንተ ወይ ዞር ቢሉ ባሰማ ቃላቱን ደስ ይልሃል። አንዳንዴ ደግሞ መተው እስኪ እንያት ምናምን ብሎ ይመጣሉ። መተው ምን አይነት ተፊት ፊቱ ፊቱ የሚሉም አሉ። ተፊት ፊቱ ፊቱ ይላሉ። ምን ማለት ነው ይላሉ። ደላላው ራሱ ምን ማለት ነው እንደዚህ ማለት ነው? ሲያዩት ታላማረች ምን ታደርግልናለች ይላሉ። እንደዚያ ብለው ጥለው ይሄዳሉ። እዚህ 6 ኪሎ አካባቢ ጃን ሜዳ፣ እንዲሁም 05 አካባቢ ሚስቴቱ መታ ወስዳኝ፣ አሰሪ ራንትኛው ሰውየው ባልየው መልሶኛል። በሩ ጋር ሲደርስ ለልጆቿ ምንድን ነው የምታሳያቸው ነው ያለ። የሆነ እዚያ ጋር ሲደርስ ለልጆቿ ምንድን ነው የምታሳያቸው መልሻት ብሎ መልሶኛል። ከዚያ ከቤቱ ተቆጣ ምናምን ተቆጣ፣ በጣም ተቆጣ፣ ተናደደ። ይህም አንቺ ባለሽበት ነው? ባለውበት ነው። እዚያው እንትን ብዬ አስወጫት ምናምን መልሽ ምናምን አይነት ነገር ማለት ነው። እሷ ራሱ ሴትዮዋ ደንግጣለች፣ እንደዚያ ሲላት ምናምን ደንግጣለች። ያው ዞር ብላ ነው ትካርጋ ያገኘችኝ እኔን። እኔም ምንም የሆነ ድንጋጤ አለ፣ እየዋልክ እያደርክ ደግሞ የሆነ ጥንካሬም አለ። ግን በእርግጥ ይሰብራል፣ ልብ ይሰብራል። የሆነ አጠቃላይ መጣ። በጣም ከተማሪ ቤት ጀምሮ በጣም ተሰቃይተሻል፣ አሁንም ጭምር አይደለ? ምናልባት አሁን ያለሽበትን ሁኔታ ትነግሪኛለሽ። በዚህ ሁኔታ እንግዲህ ወደሽ ያደረግሽው ነገር አይደለም። አንዳንዱ ተፈጥሮ አሁን ስትታይ በተፈጥሮ እንደዚህ ሆና ስለተወለደች ነው ይህን ጉዳት ምናልባት አሁን የተናገርሽው ስለሆነ ብዙዎቹ ያውቃሉ ብዬ አስባለሁ። እና በጣም ማትረሹ ልብሽን የሰበረው ምትዩ ያዘንሽባቸው አጋጣሚዎች አሉ የምታስታውሻቸው? ያዘንኩባቸው አሉ። አንደኛ ትምህርት በመቶ ያዝናለሁ። እዚህ መጥቼ ራሱ አላስገባኝ አሉ ደላሎች ሳይሆን አሰሪዎቹ እየመጡ የሚያዩ እና አንተ አንድ ላይ ተቀምጠህ እያለ ደላላ ቦታ ይመጣሉ እያልክ ለስራ ለመጓጓት እየፈለግ ግን ሲመጡ ይችማ ምን ታደርግልናለች፣ ይችማ ምን ትሰራልናለች። ሰው ነህ፣ በሰውነት በሰው ሁነህ እነሱ ሰው ሁነውም የሰው ማንቋሸሽ ደግሞ እንጃ ይገባል ብዬ አላስብም። ለሰው ስሜትን ቢጠነቀቁ ጥሩ ይመስለኛል እንደኔ ከሆነ። ግን እግዚአብሔር ይመስገን ደግሞ ያጠነክረሃል። እሱ ፈጣሪ ላያስችል አይሰጥም ይባላል። የሆነ ስሜትህን ራሱ ለመጠበቅ ራሱ አይሞክሩም ሲናገሩ እዚያም ቦታ መጥተው። አንዱ ደላላ እንዲሁም ለምንድን ነው እንደዚህ የምትሉ እሷ ሰው አይደለችም እንዲህ ይላል። ተፍትፍቱ ፊቱ በቃ ተፍትፍቱ ፊቱ ሲባል ሰምተህ አታውቅም ይላሉ። ያኔ እኔ ምን ልበልህ ዝም ብዬ አያለው። አንዳንዴ እንዲሁም ተዋቸው ብዬ እንትላለሁ። ደላላው ጭንቀት ይፈጥርብሃል። ሰው ሆነ ተፈጥረህ እንደዚህ ሰው ብቸኝነት ሰው ሲያገልህ የሆነ ይከብድሃል፣ ለመቋቋም ያቅትሃል። በብቸኝነት ውስጥ ሆነህ ራስክን የሆነ ሀይም ልብህን ቃላቶች የሆነ ልብህ ላይ ነው የሚሰንትን የሚሉት የሚጠራቀሙት። ልብህን ያደማሃል፣ ሀይምሮህን ያደነዝዛሃል። እንደዚያ ነው በቃ። እኔ ከልጅነት የጀምሮ ሲጀመርም ያው ስድብ አዲስ አይደለም ለእኔ። በእርግጥ ግን ይጎዳል፣ ብን ብጠነክር ያደክመሃል። ቃላቶች አሉ የሚወረወሩት በየቀኑ። እኔ አንድ ቀን ሰላም አግኝቼ አላውቅም። በየቀኑ ነው የሚወረወሩት እነዚያ ቃላቶች። ያንን መቋቋም እሱ እግዚአብሔር ጥንካሬውን ሲሰጥ ብቻ ነው ሲጀመር እንጂ የሆነ ደርሶ። አንዳንድ ሰዎችም የተባረኩ አሉ፣ የሚያበረቱህ አሉ፣ አይዞሽ በርች
ሰርተሽ ምናምን ትለወጫለሽ ታርጊያለሽ እጅሽ እንዳሰጭ ተሎ ብለሽ ምናምን አሉ። ግን እነሱም በሚያጠነክሩበት ጊዜ ሌላው ሰው እንትን ቢሉህ ቢያበረቱህ የሚሳደቡትን ቢተውልህ ለአንተ ጥንካሬ ሞራል ይሆንሃል። ግን አንዳንድ ሰው ጸባይ ያስቸግራል። የሆኑ ፈተናዎች አሉ ብዙ። እኔ እንደውም የቲክቶክ እንትንሽን እያየሁ ነበር የፖስተሻቸውን እና በጣም ለማውራት የሚቀፉ ስድቦችን የተሰደብሽባቸውን እንትኖች ለጥፈሽ ያየኋቸው አሉ። ሁለት ነገር እየተገነዘብኩ ነው። አንደኛ ነገር ተሳዳቢዎቹ ምን ያክል ትንሽ እንደሆኑና ተሰዳቢዋ ግን ምን ያክል እንደበለጥሻቸው እንድገነዘብ ስላደረገኝ ነው። እና ምናልባት ለፐብሊክ የሆነ ስለሆነ ስለ ፖስተሹ ብዙ ሰውም ስላየው ባነበው ችግር የለውም ከአንገትሽ በላይ ቆርጦ መጣል ነበር የጻፈ ሰው ሳይ ነበር። አሁን በጣም ምን አይነት ሰው ሊሆን ይችላል ብለሽ ስታስቢ እንደዚህ ሊል የሚችለው ሰው እና ደግሞ አንቺም ይሄን ደፍረሽ ወደ ሰዎች እንዲያዩት ስትለጥፊው ምንም እንዳልመሰለሽ አሁን ስድብ እንደማይበግርሽ ምናምን ወደኋላ እንደማይጎትትሽ እዚህ ደረጃ ላይ እዚህ ግንዛቤ ላይ እንዳለሽ ምናምን ለመገመት ችያለሁ። ልሽ ፈልጌ ነው ቲክቶክ ላይም እየተጠቀምሽ ብዙ ሰዎች ኢንቦክስ ያደረጉልሻል። የሚሳደቡ ኮመንት ላይ ብቻ ነው እንደዛ ይሳድቡሃል። በቃ እንዲያውም አንዳንድ የሆነ ቴሌግራም እንትኑ ስልክ ቁጥሬን እዚያ ቲክቶክ ላይ አድርጌዋለሁ እና ደውለው ራሱ ይሰድቡሃል። ጭራሽ ደውለው ምን ትሰሪያለሽ ይላል። አይዞሽ በርቺ በማለት ፈንታ ላወቀበት እንደዚህ ይላሉ። ሰውም አለ የሚያበረታህም ደውሎ ተስልክሽ እንደዚህ አግኝተ ነው ነው አንቺ ጠንካራ ነሽ የሚሉ አሉ። አንዳንዶች ደግሞ አንቺ ምን ትሰሪያለሽ ቦታ አትለቂም ወይ ይሉሃል። ቁመሽ ምን ትሰሪያለሽ ለእናትና ለአባት ሸክማቱን ይባቸው ይላሉ ደውለው ቀጥታ እና በአጠቃላይ ይከብዳል። በጣም የገረመኝ እህቴ ካልደበረሽ በእኔና በአንቺ ፎቶ ስሪልኝ እንዳታልፍኝ አደራ ያለች ሰውም እያየሁ ነበረ። ሰርተሽዋል አንቺን ለማበርታት ምናምን እንደዚህ አይነት ሰዎችም አሉ። በተቃራኒው ደግሞ አንቺ ስንት ቆንጆ ራሱን በሚያጠፋበት ሀገር እስካሁን በህይወት አለሽ፣ አረ የአንቺን መሞት እየጠበቅኩ ነው ብሎ የጻፈ ሰውም እያየሁ ነበር። በዚህ ደረጃ ሰው ወርዷል ማለት ነው። ገብቶሻል? በጣም አንዳንድ አስተሳሰቦች የሆነ እንትን አሉ። ሲጀመርም ዝቅ አድርጎ የሚያዩ አንተ ተሰው እንዳልመጣህ ምናምን ያስቡሃል። እንኳን በሱት በኮመንት ይቅርና ደውሎ የሚሳደቡ አሉ። አድርጎ የሆነ ምን ትላለች ሳይሆን ስሜት ይጎዳል ሳይሆን የራሳቸውን ነው እንትን የሚሉት የሚያስቡት። ምን ትሰሪያለሽ፣ ለምን ቁመት ትጠብቂያለሽ ይሉሃል። ለእናትና ላባት ሸክማቱን ይባቸው ይሉሃል። ደውሎ ተስልኩ ቲክቶክ ላይ ስልኩን ያነሱና ምን ትሰሪያለሽ አንቺ ለእናትና ለአባት ሸክማትን ቁመሽ ምን ታደርጊያለሽ ይሉሃል። እና ምን አድርጊ ነው የሚሉሽ? በህይወት አትኖሪ። እኔ ምን እንዳረኳቸው ራሱ አላውቅም። የእኔ ቁመ መሄድ ለምን ያን ያህል እንዳሳሰባቸው አላውቅም። ከመሞት ከእኔ መሞት ምን ጥቅም እንደሚያገኙ እኔ አላውቅም። እሱን ራሳቸው ፈጣሪ ይውቅላቸው እንጂ እኔ አይደለሁም። ግን የሰው ሞራል እንደዚህ ባይሰብሩ እኔ እጅ አለኝ እግር አለኝ እግዚአብሔር የሰጠኝ ጥንካሬና ብርታት አለ። በዚያው ልክ በአንዱ ቢጎዳህ በአንዱ ያነሳሃል። ያ ሁሉ እንትን እያለ ግን ደግሞ ደውለው እንደዚያ ሲሉህ ራስህን ጥያቄ ውስጥ ታስገባለህ። ለምንድን ነው እንደዚህ የሚያደርጉ? እኔ ምን ሁኜ ነው? በቃ በመታገልህ እየታገልክ እያለህ በመሀል ደግሞ ያ ቃላት ይወረወራል። በእርግጥ ጠንካራ መልስ እኮ ትሰጫለሽ። አሁን ላይ ለሚሰዱሽ በስድብ አይደለም አይደል? ስድብን በስድብ ስትመልሽ አላየሁም እኔ እዚህ ላይም እንደውም አንድ ቦታ ላይ የመለሹን እያየው ነበር። እግዚአብሔር እንዴት እንደሚወድሽ ቤተሰቦች እንዴት ተንከባክበው እንዳሳደጉሽ ይህንን እያየው ነበር። ተመልካቾችንም አሳያለሁ። እኔ ምንም ያጠፋሁት ነገር የለም፣ ግን እባካችሁ አትስደቡ። ከልጅነት እስካሁን ድረስ ሲሳቅብኝ ስሰደው ነው የኖርኩት። ከሚገባው በላይ ከባድ ስሜት አለው እና እንደዚህ አታደርጉ። እሺ፣ በጣም አመሰግናለሁ። ወዳቸዋለሁ። ኮመንት ለምትሰጡኝ በርች ለምትሉኝ አመሰግናለሁ። በጣም እግዚአብሔር ያክብርልኝ። ይህን እኮ ስታይ ያንቺን ብስለት ምናልባትም ይሄ የስድቡን ጋጋታ ድሮ ሕፃን እያለሽ ይጎዳሽ የነበረውን ውስጥሽ ይጎዳው የነበረውን ነገር እንዳለፍሹ ሰውን እንደበለጥሹ የሚያሳይ ነገር ነው። ያው የምገነዘበው እንደዛ ነው። ሲጀመር እሱን የቀረጥኩበት እዚህ እናቴ እንትን ብለውብኝ ነው ስልህ እናትሽ ትወድሻለች ወይ ብሎ ጥያቄ አስገቡብኝ። እናትሽ
አንተ እናትህ ወልዳ ለፍታ ሳድጋ ትጠላሃለች ማለት እንጃ፣ ለእኔ ከባድ ነው ስል የሆነ እናቴ ለእኔ ሁሌ ነገር ነች። ሁሉን ነገር ተቋቁማ በዚህ ምክንያት ባገጨ ምክንያት ሁሉን ነገር ችላ የተቀመጠችው፣ በዚያው ልክ ደግሞ ትምህርቴን ማቋረጤን ለእሷ ጫና ነው። እኔ ከሚሰማኝ በላይ ይሰማታል እሷ። እንደውም እንዳይሰማት ምናምን የተሆንኩትን ነገር ሁላ መናገርኝ አልፈልግም ለእናቴ። ጥንካሬዋን ሳይ፣ ሁሉን ነገሯን ሳይ፣ መቋቋሟን ሳይ በእሷ ነው እንትን ያልኩት ይመስለኛል። ለእኔ ጥንካሬውን የማገኘውም ከእሷ ነው። አሁን አሁን እንዲሁም ስሄድ ከዚህ ከአዲስ አበባ ወደ እሷ ጋር ስሄድ የዚህ የፊት የገጽ ማለት ይቅርና ደግሞ አሁን ወደ ትምህርት ያዞራለች። ትምህርትሽን ይቆጨኛል፣ ይጸጽተኛል፣ እዚሁ ብጨርሽ ኑሮ ምናምን ትለኛለች። እየዚህ አይተንኩትኝ እንዳልኩ ራሴን ደም ለማጥፋት የሞከርኩበት ጊዜ ራሱ አልነገርኳትኝም። አያቴም እግዚአብሔር ስጣትና አልተናገረችም። ያው አሁን መናገሬ ነው። እኔ ለማንም ተናገር ያላቅም። እግዚአብሔር ታንዴም ሁለቴ ያተርፎኛል ብዬ ነው የማስበው። የዚያኔ ወደኩኝ፣ ፈጣሪ ተጋረደልኝ፣ እሱ ቅዱስ ገብርኤል ጠበቀኝ። ግን ደግሞ በገንዛ እጄ ራሴን ለምንትን ለማለት ለማጥፋት ነበረ እና የዚያኔ እሱን ብሰማ ራሱ ምን እንደምትጎዳን ያውቃለሁ እና አልተናገርኩኝም። አያቴም እግዚአብሔር ስጣት ያው ነፍሷን ይማርና አልተናገረችም። ያን ሁሉ ብናገር እኔ አንድ ነገር ሲናገሩኝ እናትና አባቴ ጋር ብናገር እሷን ማስጨነቅ ነው የሚሆንብኝ። ስልህ እናቴ ለእኔ ሁሉ ነገር የኔን ጭንቀት ባጋራት ስሜቷ የበለጠ ነው የሚጎዳው። ታዝናለች። ትምህርት የበዚያው የተጨምሮባት አይደለም እንደዚህ እያሉኝ እያልኩ የምናገር እመምክን በራስ ነው አምቀ የምትይዘው እና መናገር አልፈልግም። እና ስትወድሽ አለች ወይ ምናምን ብለው ሲጠይቁኝ ነው ፊልተር ነው ወይ ይሉኛል። ፊት ለፊት እያዩኝ ፊልተር ነው ወይ ይላሉ። እና የሆነ ፊልተር የሚባለውን ቃላት ራሱ ጠይቄ ነው የተረዳሁት። ቢሆን ደስ ይለኛል ይለኝ ነበረ ብለሽ የመለሽ ምን አይቻለሁ። ፊልተር ነው ሰዎች እግዚአብሔር ይወድሻል፣ እናትሽ ትወድሻለች፣ ውስጥሽን ጎድቶታል፣ እናትሽ ትወድሻለች ብሎ መጠየቁ ራሱ እንዲሁም እሱ ማንሳት የፈለግኩትኝ መቅረጽ የፈለግኩትኝ ራሴን እናትሽ ትወድሻለች ወይ ሲሉኝ ነው። የሆነ እናቴ ማለት እናቴ ወልዳ የኔ ጥንካሬዋን ሰጥታ ሰዎች የሚሏትን እየሰማች ባሳደገች ላይ ደግሞ ጥያቄ ሲገባ እናት ውስጥ ውስጥን ይጎዳሃል፣ ታውቃለህ፣ የሆነ ይከብድሃል። እና እናቴ እንድትወደኝ እግዚአብሔር እሱ ላይ ሰምተው ከሆነ ስናገር ፊልተር ነው ወይ ምናምን ሁሉ ጥያቄ አለበት። እግዚአብሔር ምን አድርጎች ነው እንደዚህ ምን አልሽው እግዚአብሔርን ሁላ ራሱ ይላል፣ ይጠይቁኛል ራሱ። እኔ ከእግዚአብሔር ጋር ጥያቄ ውስጥን ያላስገባም እግዚአብሔር እሱ እኛ ሸክላዎች ነው ሲጀመር። እሱ ራሱ ነው እንደፈለገው ማድረግ ይችላል። አይደለም በዚያ እድሜ በህፃነት እንትን ማለት ይቅርና ማትረፍ ይቅርና አፍርሶ አሁንም ቢሆን እንኳ አፍርሶ መስራት ይችላል እሱ። እና ይህ ያኔ የምወቅስበት አቅም አይደለም ያለሁት ሲጀመር። አንዳንዴ የሆነ ጥያቄያቸው ራሱ አንተ መመለስ ያቅትሃል። ስልህ አንተ ከእግዚአብሔር ጋር እንዴት እንደሚያገናኙህ ራሱ ግራው ይገባኛል። የሆነ እንደዚህ ሙሉ አካል ሰጥቶኛል እግዚአብሔር ይመስገን። ሲጀመር እሱ ሙሉ አድርጎ ነው የፈጠረኝ። ያው በአደጋ ነው እንደዚህ አይሆንኩትኝ እና እኔ ታምር እግዚአብሔር ይመስገን ምን ታምር ሰርቼልህ ነው ያተረፍከኝ እያልኩኝ እንትን እላለሁ እንጂ ለምን እንደዚህ ያደረግከኝ ብዬን ያልወቅሰውም። እሱ ሲጀመር መወቀስም የለበትም። ቢያደርግህ እንኳን ራሱ እንኳን ያላደረገኝን ቢያደርገኝ ራሱ እኔ አልወቅሰውም። ሲጀመርም መውቀስም የለብኝም፣ ምክንያቱም እሱ እኔ እሱ ነኝ። ሲጀመርም እግዚአብሔር ምንም እንከን የለበትም። እንግዲህ ጎደሎች የምናየው አብዛ ሁላችንም በየራሳችን የየራሳችን ጎደሎ ይኖራል አይደለ? መመስገን ነው የሚገባው። እግዚአብሔር ለሁሉም ነገር ምክንያት አለው አይደለ? መመስገን ሲገባው በዚህ ደረጃ የሚጠይቁ ሰዎች ግን ምን ያክል አሳፋሪ፣ ምን ያክል የወረዱ እንደሆኑ መገንዘብ ይቻላል። የሆነ ያናካክፋል። በቃ ለምን እንጃ። እኔ ከእግዚአብሔር ጋር እንደ ሰውን እንደሚያገናኙት እኔ አላውቅም። እሱ እግዚአብሔር ፈጣሪ እንደዚህ አስተካክሎ ሰጥቶ ማፍረስም ይችላል። እንደዚህ እንደሆንኩበትም ራሱ አፍርሶ መስራት ይችላል። ሸክላዎች ነን እኛ ሲጀመር፣ እንደፈለገው ማድረግ ይችላል። እንኳን እንደዚህ ያደረከ ብዬ እሱን ወቅስ ይቅርና ባለውበትም ራሱ እንትን ማለት ይችላል። የእሱ ነኝ እኔ ሲጀመርም፣ እንደፈለገው ማድረግ ይችላል። እንዲሁም እኔ እግዚአብሔር ይመስገን ነው የምለው።
ምንም ወቅሾም ማላቀም ጠይቀው ማላቀም እንደውም እኔ ቅዱስ ገብርኤል ያጠነከረኝ እሱ ነው። ለዚህ ሁሉ ፈተና ምችልበትንም ጠነክርበትን አቅም የሚሰጠኝም ጉልበትም ይሆነኝም እሱ ነው። እና አንተ በጀማል እያለፍኩ እየመጣ እንዴት እግዚአብሔር ትጠይቀዋለህ? ሲጀመርም ለምን እንደዚህ ያደረከኝ ብዬ እኔ አልጠይቅም። እውነት ነው እንግዲህ በአምሳሉ እግዚአብሔር ፈጥሮሻል አይደለ? እስካሁን ደግሞ ጠብቆ በቸርነቱ አቆይቶሻል። እንደውም በልጅነትሽ ስትወድቂ በቸርነቱ ጠብቆሽ አትርፎሻል አይደለ? ማመስገን ማመስገን ነው የሚኖርብሽ እንጂ እኔ በጣም የገረመኝ ነገር እነዚህ አሁን የሚሳደቡ ሰዎችን ቲክቶክ ላይ ራሱ ስድቦቹን አውጥተሽ መለጠፍ መጀመርሽን ሳይ ምን ያክል እነዛ ተሳዳቢዎችን እንደበለጥሻቸው ጭምር ነው። ምክንያቱም በፊት ትጎጂ ነበር፣ ሰው ሲሰድብሽ ትጎጂ ነበረ ምናምን። አሁን ደግሞ የሚሳደቡ ሰዎች ሁሉ ልክማ አይደሉም፣ ከሰው ተራ የወጡ ናቸው። እንደዚህ አይነት ነገር እኔን ወደኋላ የሚያስቀሩ አይደሉም የማለት እና ጥሩ አቋም ግንዛቤ ላይ እንዳለሽ ስለተሰማኝ ነው። እና ይህማ በዚህ መቀጠሉ ጥሩ ነው ብዬ አስባለሁ። ሲጀመር እንኳን ጥንካሬ እሱ ፈጣሪ ቅዱስ ገብርኤል ካልሰጠህ ይሄ የሚወረወረው ቃላት እንኳ ቤት ያስቀምጡ ያስቀርሃል። ሲጀመር ግን ጥንካሬ ደግሞ ያስፈልግሃል። ከዚያ መሀል እኔ በዚህ ከልጅነት የጀምሮ ጫና እንደፈጠረብኝ እዚያው እናቴ ጋር ራሱ መቅረት ችል ነበር፣ ስለ ከቤት አለመውጣት ችል ነበር። ግን ደግሞ የትምህርት ልህ ስላለብኝ ለመማር ነው የመጣሁት። እዚህ መጥቼ ራሱ እኔ እንደዚህ አይነት ፈተና ራሱ ይገጥመኛል ብዬ አስቤውም አላውቅም። እንዲሁም አገር ስትለቅ የተሻለ ነገር ምናምን ታገኛለህ ብዬ ነበር የምፈልግ፣ ግን አይደለም። የሆነ ተከትለው ነው የሚመጡት፣ በየሄድክበት ይከተሉሃል፣ አይለቁህም። እና እዚህ መሀል በተለይ አሰሪዎች ሰው ቤት ደላላ ቦታ ስትሄድ ሰው ቤት ለመግባት ያለህ ፈተና ያለ መከራ ገብተህ ወስደውህ እንኳን ራሱ በነገራችን ላይ ወገብ ሁለት አመት ሙሉ ተሰቃይቻለሁ እዚህ ታምሜ። እና አንድ አመት የሰራሁባት ቤት አለች። ወገቤን አመመኝ እንኳን እያልኳት ራሱ ጎማ ደርድረሽ ጠይፍተኝ ነበር። እንደዚህ የመኪና ጎማላ እሱን እየደረደርሽ ቆመሽ ጠቢት ላይ ነበር። አንዳንዶች ጨካኞች አሰሪዎችም አሉ፣ አንዳንዶች እዋሆዎችም አሉ፣ ፈጣሪ የባረካቸውም አሉ። እና የዚያኔ ድርስ ዋነው ወደ ሀገር ቤት እጅ ሁለት ዓመት ተሰቃይቻለሁ በወገብ ህመም። እዚህ ሐኪም ቤት ለፍቻለሁ እዚህ አዲስ አበባ ውስጥ ያው እራጅ ምናምን ተነስቼ ነበረ እና ክፍተት ምናምን የወገብሽ ክፍተት ምናምን አለሁ ተብያለውን። ያን ሁላ እየተቋቋምክ እኔ እግዚአብሔርን የምወቅስበት አቅም የለኝም። ሲጀመርም እሱ ነው ፈጣሪ ጥንካሬ፣ ለእኔ ጥንካሬ ነው፣ ሁሉ ነገሬ ነው። ሲጀመር ቅዱስ ገብርኤል ከፊቴ ነው ያለው፣ እሱ ነው ሁሉን ነገር የሚያስተካክልልኝ፣ የሚያጠነክረኝ፣ የሚያበረታኝ ቅዱስ ገብርኤል ነው። እና እሱን የምወቅስበት አቅም የለኝም። እሱ እንደሰማኸው ያነካኩሃል፣ ፊልተር ነው ይለዋል። ፊልተር የሚለውን ቃላት ራሱን እንዲሁም መጀመሪያ ሲጽፉልኝ ከነሱ ነው የሰማሽ? ከነሱ ነው የሰማሁት። እና መጀመሪያ እንዲሁም ቃላት ሰማው ፊልተር ምንድን ነው? ጎረቤት አለች ቲክቶክን ሲጀምር፣ በነገራችን ላይ ለመጀመሪያ የለቀኳትን ቲክቶክ አይተህ ከሆነ የሆነ ሰው ነው ተኝቼ፣ እኔ ቲክቶክ ምን እንደሆነ አላውቅም ሲጀምር መጀመሪያ። ከዚያ ተኝቼ እንዳለ የሆነች ተኝቼ የተነሳዋት መጀመሪያ የለቀኳት አለች እና ስነካካ ነው የገባች ወደ ቲክቶክ የለቀኳትኝ። እና አጥፉልኝ ሁላ ብዬ ነበር። ከዚያ እሷን ስለቀው የሆነ ላይክ የሚያደርጉ አስተያየት የሚሰጡህ ይመጣሉ። እና የሆነ ልጅ ነው እኔ ስሙን አላውቀውም ማን እንደሚባል፣ ሌሊት 5 ሰዓት ላይ ቴክስት ጻፈና ለምንድን ነው የኔ ያህል ላይክ ካለሽ ለምንድን ነው ማትለቂ ብሎ ጻፈልኝ። ምን ማለት ነው ያልኩት፣ ለምን አሰሪበትም አይነት ነገር ማለት ነው፣ ለምን አሰሪበትም ምናምን አለኝ። ከዚያ እንዴ ምን ይሰራል አልኩትኝ፣ ምን ይሰራልኛል እሱን የምለቀው ምናምን። አይ ስልሽ ላይክ በአንድ ቪዲዮ እንደዚች የሆነች ላይክ ከሰጠ አብረን እንስራ አይነት ነገር ነው ብቻ። እኔ አብረን አንቺን ለማበረታት ስሪ እንደዚያ መሰለኝ፣ እንደዚያ መሰለኝ። እና አይ እኔ አልችልም ምናምን አልኩት። ለምን አለ መልሶ። አይ እንደዚህ እንደዚህ ስለሆንኩኝ መውጣት አልፈልግም አልኩት፣ ሚዲያ ላይ መውጣት ምናምን አልፈልግም አልኩት። የዚያኔ አንቺ ከማን ካንሻለሽ ነው ያለኝ። ልጁ ራሱ የት እንደሆነ ራሱ አላውቅም፣ ብቻ በቴክስት ነው እንደዚያ የሚለኝ። ከዚያ ጠዋት ተነስቼ ያው ግቢ ውስጥ አለች የምሰራበት ቤት፣ ስሟን መናገር እፈልጋለሁ። ሰላም ትባላለች፣ በጣም ጥሩ ልጅ ነች፣ ታበረታሃለች። ሲጠፋብኝ ቃላቶቹ ምናምን ሲጠፋብኝ አንቺ ምንድን ነው ቲክቶክ ምንድን ነው ምናምን ስላት፣ አይ እንደዚህ እንደዚህ ነው ነይ ላስተካክልች ምንና አትተይው ትለኛለች። እና እሷ እያገዘችኝ እኔ እለቃለሁኝ ምናምን
ስድቦች ከዚያ ቀጥላሉ፣ ስድቦች ይመጣሉ ምናምን። ስለዚህ ተቋቁመሽ ቀጠልሽ ማለት ነው። እንደው አሁን በስራ በትምህርት አይደለ በአጠቃላይ ከልጅነት ጀምሮ እስካሁን እስካለሽበት ድረስ በጣም በሰቀቀን ከባድ የሆነ ፈተና እየደረሰብሽ አይደለ ያሳለፍሽው ማለት ነው። በዚህ ችግር ውስጥ ነው ያለፍሽው። አሁንም እነዚህ ነገሮች ጫናዎቹ አልቀሩ፣ ምንም እንኳን ሺ የመቋቋሙ ይሄ መብሰሉ ነገር ቢኖርም ማለት ነው። ምናልባት ከፍቅር ጋር ተያይዞ ላስተካክለው እና የትዳር ህይወት ላይ የፈጠረብሽ ጫና አለ? ወደ እንደዛ የመግባቱ አጋጣሚ ነበረ? ከዚህ ጋር ተያይዞ ገጠመኝ ካለ ምትነግሪኝ ከሆነ ብዬ ነው። አንድ በእርግጥ ለምሳሌ የፍቅር ጓደኛ ነበረኝ እዚሁ አዲስ አበባ እና ያው በራሴ አንድ አመት ምናምን ያህል አሳልፈናል። ግን በስተመጨረሻ ከቤተሰብ ጋር እንተዋወቅ ስለው ራሴ ጥያቄ ያቀረብኩለትኝ ያው የፍቅር አይደለም ግን የሆነ ስልክ የቤተሰብ መተዋወቅ አለ አይደለ? ወይ ተት ወይ ተወንድም ወይ ከቤተሰብ ከእናት ከአባት ጋር የምትተዋወቀው አንተ ለኑሮ ለትዳር ምናምን ለመስራት ስትፈልግ ከቤተሰብ ጋር መጀመሪያ ተዋውቅ ታደርጋለህ። እና እኔ እንደዚህ አንሆን ስለው እሺ ምናምን ይለኝ ነበረ። ከዚያ እየመጣ እየቆየ እየቆየ ሲሄድ ነይ ብሎ የሆነ 12 ሰዓት አካባቢ ይመስለኛል፣ ማታ ሰዓት አካባቢ ያው ሰው ቤት እንዳለው ነው፣ በየወሩ ነው እንጂ የምገናኘው እንደዚህ ኖርማል አይደለም። ግን ሰው ቤት እያለው ነበር እንትን የምለው እና የፍቃድ ሰው እንደወርኩለት ጠብቅ ይመጣለሁ አለኝ። 12 ሰዓት አካባቢ ነው ተገናኘን። ከዚያ ለምንድን ነው ወይ ወንድም ወይ እህት ወይ ቤተሰብ ለምንድን ነው ማናስተዋውቀው? ለቁም ነገር ከሆነ እናስተዋውቅ ምናምን አልኩትኝ። እውነት ስልህ የሚወደ ይመስለኝ ነበረ በእርግጥ የቀረብኩትኝም። ከዚያ መጣ አወራኝ አወራን። ከዚያ የሚገርመው ነገር ንግግሩ ይከብዳል። የሆነ ንግግሩ ይከብዳል። የሆነ አንድ ላይ ተቀምጠን ነው ተነስቶም ዝም ብሎ መሄድ የሚችል ነበረ ብዬ አስባለሁ። ሳይናገር ማለት ሳይናገር እንደ ምን አለሽ? የሆነ እዚሁ አዲስ አበባ አሁንም አዲስ አበባ ነው ያለው በነገራችን ላይ እና ተቀምጠን እያለ ያው ተረጋጊ ነው ያለኝ መጀመሪያ ተረጋጊ ያለኝ ምንድን ነው ምናምን ስለው እኔ የሆነ ችግር ምናምን የተፈጠረ ነበር የመሰለኝ እንጂ በእኔህ ይመጣል ብዬ አላሰብኩትኝም። ከዚያ አንቺ ማለት የሆነ ከባድ ነው ስለከሰው ከብድሃል ለእንትን ለማለት እራሱ አንድ ላይ ተቀምጠን ምናምን አንቺ እንኳ ከሰው ፊት አትቀርቢ ነው ያለኝ። ያማን ከጓደኞቼ ጋር ላቀርብሽ ነው ወይ ወይስ ከእናት ከአባቴ ጋር ላስተዋውቅሽ ነው ወይ ያለኝ። እንዴት አብርሽ ታንቺ ጋር እኖራለሁ ነው ያለኝ። አንድ አመት ሙሉ እንግዲህ አብረን ተቀምጠናል፣ አብረን አሳልፈናል። እና ብቻ ስሜቱ ከባድ ነው ስለ የሆነ አብረህ እየተዋስክ ትዳር ለመመስረት ብዙ ነገር ለማድረግ እያሰብክ ግን በመሀል ይሆነኛል ብለህ ያሰብከው ሰው ያን ያህል ቃላት ማውጣት ለእኔ የሆነ ይከብዳል። ፈልጎ ነው አይደለ አንቺ ጋር የሆነው? ፈልጎ ነው የሆነው። መጀመሪያ ፈልጎ ነው። ተገቢ የሆነ ጥያቄ ነው። አሁን አንቺ ያልሽው ቤተሰብ ጋር መተዋወቅ አለብን ምንድን ነው ይሄ ትልቅ ነገር ነበረ ስትመኝ ነበረው ማለት ነው። ካልፈለገ መተው ይችል ነበረ ነው አይደለም? ግን ውስጥሽ የሚጎዳ አንቺ ጋር የሚቀር ነገር ተናግሮ ተለየ ነው። ጥሩ ሄደ። ከዚያ ወዲያ አንቺ ሰው ፊት እጅሽ አልቀርብም አለ። በጓደኞች ታሳፍሪኛለሽ አለ። ብቻ ጥሩ ሄደ። በቃ ከዚያ ወዲያ ያው አንዳንዴ አገኘዋለሁኝ። ብቻ ይከብድሃል። በአጠቃላይ ህይወት ለእኔ ጫና ነች የሆነ ምን ልበልህ፣ መኖር እየፈለግ በዚያው ልክ ይሄ ይሄ ሲደራረብብህ ላለመኖር በቃ ትታገለዋለህ። ግን ደግሞ ያጠነክራል፣ ብርታቱን ይሰጥሃል። እኔ እሱን እስካሁን ድረስ እኔ ቃላቶችን ላወጣቸውም አልችልም። ልጁን በእርግጥ አገኘዋለሁ አሁንም ቢሆን ግን
አገኘዋለሁ። እስቲ ግንኙነት አሁንም አላችሁ? አይ የለንም፣ ግንኙነት የለንም። ግን እንዲህ ሰላም ትባባላችሁ አንዳንዴ? ሰርድ ምናምን በመንገድ እኔ ሰላም አለሁም እሱም አይለኝም ምንም አለውም፣ ግን አገኘዋለሁኝ በመንገድ ምናምን ሳልፍ ያው ዝም ብሎኝ ይሄዳል። ያው ዝም ብዬው እሄዳለሁኝ፣ ግን ቃላቶች አይወጡልህም። ሌላም እንኳን ቢጠይቅህ ያ ቃላት ነው የሚደራረብብህ። የሆነ ለማሰብ ራሱ አትፈልግም። ትልቁ ነገር በጣም ብርቱ እንደሆንሽ ነው ማየት የሚቻለው እዚህ ላይ። ተስፋ ብትቆርጭ ኑሮ ከገና ተማሪ እያለሽ ሞክርሽ፣ እግዚአብሔር አትርፎሻል አይደለ? ከብዙ ነገር ጠብቆሻል። ከዛም በኋላ ምናልባት ተስፋ መቁረጡ ገጥሞሽ ግን ተወተሽዋል። ስለዚህ አሁን የተለየ ብርታት ላይ እግዚአብሔርን የምታመሰግኝበት ሌላ አዲስ ነገር የምታስቢበት ምናምን ሁኔታ ላይ ነው ያለሽ ብዬ አስባለሁ። እና አሁን በምን ሁኔታ ላይ ያለሽ? አሁን ሰው ቤት ነው የምሰራው፣ መኖሪያ ቤት ነው የምሰራው። እንዳልኩ ያው ሰው መኖሪያ ቤት ማለት ነፃነት አይኖርህም። ለመስራት እየፈለግ ትግሎች አሉ። ራሱ እንኳን ወጥ ስትሰራ እንኳን ራሱ የሆነ ተስቶህ እንኳን ራሱ ወጪው ሲጨን ሲበዛበት ከመልክ መልክ የለሽ ተሙያ ሙያ የለሽ ይሉሃል። የሆነ እንዲ አንዳንዴ እንዲሁም የሚገርምህ ነገር ሰውን ለመጉዳት ሆን ብሎ የሚያደርጉት ሁላ ይመስለኛል በአጠቃላይ የሆነ ግን ፈጣሪ ላያስችል አይሰጥህም። እና ትዕግስተኛ ነኝ። በእርግጥ ምንም ነገር አልናገርም፣ መመለስም አልፈልግም። እምባዬ ነው የሚቀድመኝ ምንም ነገር ሲናገሩ። ከልጅነቴ ጀምሮ ፊት ለፊት ከምናገር ይልቅ ዞር ብዬ ባለቅስ ይቀለኛል። በልቅሶ ነው የሚወጣልኝ። የሆነ እልህ አለብኝ፣ ግን አውጥቼ አልናገረውም። በእንባዬ ይወጣልኛል፣ አለቅሳለሁ፣ በልቅሶ ይወጣልኛል እንጂ ሰው ማስቀየምም አልፈልግም። እኔ መናገርም ፊት ለፊት አልፈልግም። ስድቦቹ እንዳሉ ሆኖ ዝም ነው የምለው፣ አልናገርም። ችለህ ላያስችል አይሰጥምና ዝም እላለሁ። ቅዱስ ገብርኤል አለ ከፊት ሁሌ ይነጠፍልሃል፣ ሁሌ ይቀድመሃል፣ እሱ ያጠነክረሃል እንጂ እኔ በዚህ በራሴ አቅም እዚህ ደረስኩ ብዬ በፍጹም አላሰብም። ሲጀመረው የእሱ የሉል እግዚአብሔር ጥላና ከለላ ከእሱ ስር ባያደርገኝ እኔ እዚህ ደርሳለሁ ብዬ በፍጹም አላሰብም። ሲጀመር ያጠነክርሃል፣ በአጠቃላይ ሁሉን ነገር ፈተና ያቋቁመሃል። ይሁን ፊት ለፊትህ ይቀድማል እሱ ፈጣሪ። አንዳንዶቹ እንደዚህ ቅድም እንዳልኩ ምን አልሽው ይላሉ። ሲጀመር እግዚአብሔር ምን አልሽው? አንዳንዱ እንደውም የሆነ እንድታማርሪው ነበረ፣ ለምን እንደዚህ አደረከኝ፣ እንደዚያ ሆንክ ምናምን፣ እንደዚህ ነበር የሚፈልጉት ማለት ነው። እኔ በጣም ሌላ መፍትሄ ሀሳብ ውስጥ ፈልጊ ነበረ። ሕክምና ሞክረሻል አይደለ? እስኪ ስለሱ ነገር እና ሕክምና አዎ ጀምሬያለሁ። የሚገርም ነገር ሕክምና ያሰብኩትኝ እዚህ ሀገር ቤት እንዳለው ነው። አዲስ አበባ ሳረግጥ መጀመሪያ ነው እና የዛን ያስበሹ ነበረ። ግን እንደው ህክምና አለው ምን የት የት ሞክረሻል? ምንድን ነው የተባልሽው? እዚህ ላይ እዚህ ስንስል መጀመሪያ ምን ይልክ ነው ያልኩትኝ፣ የነጻ እድል ምናምን የሚመጡ አሉ ምናምን ሲባል ሰማለው ነው የሆነ የሚያክሙ። ከዚያ መጀመሪያ የካቲት 12 ነው ያልኩት። የካቲት 12 ሂጄ ስሄድ ህደዋል ተባልኩኝ። ያን ሁላ ሳደገኘት ከቤተሰብ ምንም ምንት አይደለም፣ ዝም ብዬ በራሴ መንገድ ነው የሚሄደው፣ መናገርም አልፈልግም። ከዚያ ሲሄድ ክደዋል እንኳ አሁን ምናምን አሉኝ። ያው የዚያኔ ይሰማሃል ወይ ቀደም ብዬ መጣ ንሮላለሁ። ከዚያ እንዳለ ተውኩትኝ ክደዋል ምናምን ሲባል፣ ከዚያ በቃ አንዳንዴ እንዲያውም የሆነ ምኒልክ ህድና ምኒልክ ሆስፒታል አስተውላለሁ። እንደዚህ ሆኑ፣ እንደዚህ ተሰሩ፣ እንደዚህ አሉ፣ ተስተካከሉ እያሉ እንትን ይላሉ፣ ይነግሩኛል። ብቻ ምንም ሳልፈጥርም መለሳለሁ። የሆነ ገንዘብም ስለሌለኝ እጥረትም ስላለ ስራም እየወጣው እየገባው ስለሆነ ይከብደኛል። ከዚያ ዝም ብዬ አንድ ቀን ሄድኩኝና ይሰራል፣ ይስተካከላል ምናምን ህክምና ልጀምር ነበር ምናምን የሆነ ዝም ብዬ ዶክተር ጠራውኝና እንደዚህ አስቤ ነበር ለመሰራት ምናምን አስቤ ነበረ ምናምን አልኩትኝ። ከዚያ እስኪ ሞክሪ እድልሽን ሞክሪ ምናምን ያለኝ። ከዚያ ተመልሼ ሄድኩኝ ወደ ቤቴ። እንደ አጋጣሚ ጥርሴን አመመኝ። ሲያመኝ ጤና ጣቢያ ሄድኩኝ። ጤና ጣቢያ ሲሄድ ሪፈር ጻፉልኝ ምኒልክ ሄድኩኝ እና ያው የሆነች ዶክተር ደግሞ በዚያው ልክ ደግሞ አንዳንድ የሆነ ምክንያት ይፈጥርልሃል። እዚያ ሂጄ ሆስፒታል ለጥርሴን የሄድኩትኝ ግን የሆነች ጥርስ ምትነቅል ዶክተር አለች፣ መንጋጋያን ተነቀልኩኝ እና ከዚያ አንቺ ለምንድን ነው እንደዚህ እንደዚህ የማታደርገው አለችኝ። እኔ አግዝሻለሁ፣ መፍትሄ አለው አለች። አዎ መፍትሄ አለው አለችኝ። የምን መፍትሄ ነው ምናምን ስላት
የሆነ ለመጋ አንቺ ይሄን ውበት ይዘሽ እንድትቀመጥሽ ምናምን ያለችኝ። ከዚያ ምን ያደርጋሉ ምናምን ስላት ይሰራሉ፣ ያስተካክሉልሻል፣ ዶክተር አደጀው ውስጥ እሱ ለእሱ ጽፍደታለሁ ያይሻል ምናምን አለችኝ። ከዚያ ጻፈችልኝ፣ አስተላለፈችኝ። እዚያው ውስጥ ሆና ማለት ነው ጥርሴን ተነቀልኩና እዚያው አሳየችኝ። ከዚያ እና ማየት ምናምን አለችኝ። የሆነ ምክንያት ይልክልሃል ይመስለኛል። ከዚያ አሳየችኝ እና አየኝ። ሊስተካከል ይችላል፣ ግን ሰውም ያስፈልግሻል፣ ገንዘብም ያስፈልግሻል፣ ብቻሽን ግን መቋቋም አትችይም አለኝ። መጣሁ እንደዚያ ሲለኝ ዝም ብዬ ግን መጣሁኝና ተመልሼ በሌላው ቀን ከርኩኝ። ቅርብ ጊዜ ነው ይሄ የሆነው? ቅርብ ጊዜ ነው፣ አሁን ቅርብ ጊዜ። ከዚያ ወሰንኩኝ ራሴ የሆነ ተልጅነት ጀምር እየተመኘው ስለመጣሁኝ በቃ ሆን ብለህ የምታደርገው ነገር አለ በቃ ምንም እንኳን ፈጣሪ ያስተካክለው መንገዱን ሊመራው ይችላል ብዬ የሆነ ጀመርኩትኝ፣ ሄድኩኝ። ከዚያ ወረቀት ሰጠኝ። ተነስተሽ ነይና የሚሰራ ካልሆነም የሚሰራም ከሆነም እናየዋለን በራጅ ምናምን አለኝ። ተነሳሁ፣ ሄድኩኝ፣ ውዳሴ ሄድኩኝ፣ ተነሳሁኝ፣ መጣሁ። ከዚያ ያው እድል አለሽ አለኝ። ተከታታይ አትወዝኝ እርዳታ ምናምን ያለሽ ከሆነ ገንዘብ የሚያግዝሽ ከሆነ ብትጀምሪ ይስተካከልልሻል፣ ወይ አቅም ከሌለሽ የነጻ እድል የሚሰጡ አሉ እነሱ ሲመጡ ብትሰሪ ጥሩ ነው ምናምን አለኝ። እንዲያውም አንዱ ዶክተር ለምንድን ነው እስካሁን የዘገየሽ ብሎኛል። የት ነበርሽ አለኝ። በልጅነት መስተካከል የነበረበት የት ነበርሽ እስካሁን ድረስ? በልጅነት የሚስተካከል ነበር አለኝ። አይ እኔ ገጠር ነው ተወልጄ ያደግኩትኝ እና የዚያኔ ግንዛቤ ምን የለኝም ነበር፣ አሁን ነው የጀመርኩት አልኩት። እሺ አሁን ማረፍ በደምብ ይስተካከላል አለኝ። ከዚያ ሪፈር ጻፈልኝ። የሆነ ልጅ አለ በቲክቶክ እንትን ያለው የመጣ አይቶ ሰው ሲሰድበኝ ምናምን ሁሉም ነገር ምናምን ሲደንትን ሲል ወንድም አለ ይመስለኛል የሱ በቲክቶክ እንትን ያለኝ። ከዚያ ስልክ ጻፊልኝ በእናትሽ ምናምን ብሎ ጻፈልኝ በቴክስት በውስጥ። ከዚያ ለምን ምናምን ስለው በእናትሽ ፈልጌሽ ነው ጻፊልኝ ሲለኝ ጻፍኩለት፣ እንትን ደወልኩለት ስልክ ቁጥሮን እንትን አለኝ። ከዚያ የእኔ ወንድም እኮ እንደዚህ እንደዚህ ሆኗል እንዳንቺ ነው ግን ተስተካክሏል አለኝ። ከዚያ ጤና መድን አለሽ ወይ ምናምን አለኝ። እኔ የለኝም አልኩትም። ጤና መድን ከሌለሽ ገንዘብ ያስፈልጋል፣ እኛ በጤና መድን ነው፣ ጤና መድን ስላለ በጤና መድን የተስተካከለው አለኝ። ከዚያ ፎቶ እናከልኝ የልጁን ፎቶ የተስተካከለውን አየሁትኝ። ግን እግዚአብሔር ይመስገን ተስተካክሏል ልጁ። ከዚያ ሄድኩ የት ነው ምናምን ስለው የጥቁር አንበሳ የተስተካከለው አለኝ። ስልክ ቁጥር እንደውም ተርሽ እሰጥሻለሁ፣ ጥቁር አንበሳ የሚሰራው እሰጥሻለሁ ምናምን አለኝ። እሺ አልኩትኝ። ገንዘብ ምናምን ያስፈልግሻል ምናምን ሲለኝ ያው ያለሁበትን ሁኔታ ስለማቅ ሞልቼም አልናገርም አለኝም ብዬ። ከዚያ የሰው ቤትም ስለምሰራ አይመቸኝም፣ መኖሪያ ቤት ስለምሰራ አይመቸኝም፣ ግን እንደዚያ ከሆነ በስትሮ ምናምን ስለምትጠቀሚ አስታማሚ ያስፈልግሻል፣ መነቃነቅ የለብሽም፣ ሰው ቤት ከሆነ ይከብድሻል አለ ልጁ። ከዚያ እንደዚያ ሲለኝ ዝም አልኩትኝ። እስኪ እደውላለሁ ለማንኛውም አልኩና ዝም አልኩትኝ። ከዚያ መልካሙ የሚባል እሱ ቪዲዮውን አይቶ እንደዚህ ሰድጉኝ ያለቀስኩበትን ቪዲዮ አይቶ ከዚያ አየው መስተካከል ትችያለሽ ምናምን አለኝ። እሱ ራሱ አበረታኝ። እንደዚያ ሲለኝ ልጁ የሆነ የሚያስታምምህ አለ እዚህ፣ ገንዘብ የለህም በቃ ተውኩትኝ። እንደገና ልጁ እንደዚያ ላይ እንዳለኝ ተውኩት። ምክንያቱም እዚህም ቦታ አዲስ አበባ ምንም ነገር የለኝም፣ ሰው ቤት ነው የምሰራው ነው ያልኩህ። ለመታከም ባስብ ፍላጎት ቢኖረኝም ለመስተካከል ከዚህ ስድቦች፣ ያው ስድብ አይለቅህም በእርግጥ ግን የተወሰነ ሊቀንስልኝ ይመስለኛል። እንደዚህ ይመስለኛል እኔ ብስተካከል ምን ብል የሚቀንስልኝ ይመስለኛል። ስድቦች ሁሉ የሚወረወሩት ቃላቶች የሚቀንሱ ይመስለኛል። እና እንደዚያ ለመሆን አስቤ ተውኩት። በቃ ተስፋ ቆረጥኩኝ። ገንዘብ የለኝም፣ እንደገና ደግሞ አስተማሚ የለኝም። ተውኩትኝ እና እንደገና ስድቦች እየጠነከሩ መጡ። ያነሳሳኝም ከዚያ ከርኩኝ ተመልሼ ምኒልክ ከርኩኝና ልጀምረው ነው ምናምን አለኝ። ገንዘብ አለሽ ምናምን ስለኝ የለኝም አልኩትኝ። ግን ገንዘብ ያስፈልግሻል አለኝ። እሱ ቅዱስ ገብርኤል ይርዳኝ፣ ዝም ብዬ ሞክረዋለሁ የሚያስፈልግኝ ገንዘብ
እሱ ምራደኝም ካለ አለ ነው ምራደኝም ካለ ይፈጣሪ ስካለኝ ስካቅም ይدرس ታገላለሁ እመክረዋል ባልኩት ሸርኩኝ ሰጠኝ ወረቀት ሪፐር አፈልኝ መስጠት አንችልም ነበር ወደ ቁርአን በሰማ ማለት ነው አይደለም ወደ ቁርአን በሰማ አይደለም ይካት 12 ይካት 12 ጥርስ ማከል ሄጂና እነሱ እንደ አዲስ ጽፉልሻል ምናምን አለኝ ከዛ ወረቀቱን አሳየሁት ያው ለምን ዘገየሽ በጀርክበት አጣጣውም ለምን ቆየሽ ለምን አረፈርሽ ይላሉ ከዚህ ያው አገር ቤት ነበርኩኝ ምናምን አለ ተስፋለሽ ሪፈረንስ እና ለይት ነው የፈለግሽው አሉኝ ከ12 ተረጀ ለጥቁር አንበሳ እንጽፍልሻለን አሉ ጥቁር አንበሳ ጻፉልኝ ሄርኩኝ ያው ቀጠሩ ያበዛሉ በርግጥ ትናንት ሰኞ ለታ ነበር ቀጠሩ የሄርኩ አይዩኝ ያው ፎቶ ማነሱኝ ሁሉንም ነገር አደረጉ ምርመራ አደረጉ ጠየቁኝ መስተካከል ትችያለሽ አሉኝ እድላል ደም ምናም ስላቸው አንደኝ እድላልሽ ምናምን አሉ እሺ ተመርሽን ታምናም ስላቸው ሰኞ ወደ የፍታችን ሰኞ ቀጥረውኛል እና ያው በአጠቃላይ እንደሚስተካከል ተነግሮኛል። ስለዚህ ተስፋ አለ ግን የሄድሽባቸው ሁሉ ገንዘብ አለሽ ወይ ተዋ? አዎ የሆነ ሰርጀሪ እንደው መጣኑን ነግረውሻል? እስከዚህ ነው ያክል ወጪ ሊያስወጣሽ ይችላል የሚል ነገር አለ? መጣኑን አልነገሩኝም ግን ሚኒሊክ ግምቱም ማለት ነው። ሚኒሊክ እስካሁን ድረስ አልነገሩኝም ግን ሚኒሊክ ያለው ዶክተር ለዚህ ለመደገፊያ ብቻ 10 ምናምን ያሉኝ እርግጠኛ ሆኖ ባይነግረኝም ግን 10 ይቺ መደገፊያ ብቻ 10 ምናምን ያስፈልግሻል እሱ ግን በቃ ይኖርሽ ነው ያለው ለህክምና ሰርጀሪው እንዳለ ሆኖ ማለት ነው እንዳለ ሆኖ እቺ ቋ ብቻ መደገፊያ አለቻ እሱ 10 ምናምን ያስፈልግሻል 10 ስንት ሺህ እንደሆነ አላውቅም ግን 10 ምናምን ያስፈልግሻል ያው በቃ በአጠቃላይ ገንዘብ እንደሚያስፈልግ ነው የተነገረኝ አይ ከባድ ነው በአጠቃላይ ቴነሽ አንቺ ፈልገሽ ያመጣሽው ነገር አይደለም እግዚአብሔር በአምሳሉ ውብ አድርጎ ፈጠረሽ ከዛ በኋላ ያደጋ ተፈጠረ እንደዚህ ሆነሽ አይደለ ያንን ደግሞ ከመቀበል ውጭ ምንም ማድረግ አይቻልም። አንቺ ደግሞ ጥሩ መንገድ ላይ ነው ያለሽው እግዚአብሔርንም ታመሰግኙ እንደውም ደግሞ ለሚመጣብሽ ፈተና ሁሉ አሁን ብርቱ የሆነ ምላሽ አይደለ መጥፎ ሳይሆን እንደውም ሰዎች የሚማሩበትን አይነት ምላሽ እየሰጠሽ ጥሩ ግንዛቤ ላይ አቋም ላይ እንዳለሽ ነው እኔ የሚሰማኝ እንደው በዚህ አጋጣሚ ሰዎች አሁን ምን እንዲያደርጉልሽ ነው የምትፈልጊው ምን መልእክት አለሽ? እኔ መልእክት ማስተላለፍ የምፈልገው ሰዎች ባይሰድቡኝ መሳደብልኩ መብታቸው ነው ግን ባይሰድቡ ደስ ይለኛል። ያው እንደ ልቤ እንድሰራ እህት ወንድም ቢሆኑኝ ጠንካሬ ቢሆኑኝ አይዞሽ በርቺ ቢሉኝ ደስ ይለኛል። ከመሳደባቸው ይልቅ ጠንክሪ ተጎንሽ ነን በርች ቢሉኝ ደስ ይለኛል። ቢያበረቱኝ ቢደግፉኝ እና ደግሞ ቅዱስ ገብርኤል ፈቅዶ ህክምናው ቢሳካልኝ ምንም የለኝም አቅም የለኝም እርዳታ ቢያደርጉልኝ ደስ ይለኛል። ስንት እንደተባልኩ እንደምባልም አላቅም ህክምናው ስንት ገንዘብ እንደሚያስፈልገኝም ወጪም እንደሚያስፈልገኝም አላቅም ግን ያው ህክምናውን ስለጀመርኩኝ ቢያግዙኝ ቢረዱኝ ደስ ይለኛል። ገንዘብ ከሌላቸውም በጸሎታቸው ቢያግዙኝ ፈጣሪ እንዲያሳካልኝ ከምንም በላይ አይዞሽ ማለት ምንም ባይኖራቸው እንኳን አይዞሽ ማለት ትልቅ ነገር ነው ያበረታል። መሳደቡን ትተው አይዞሽ በርቺ ጠንክሪ ከጎንሽ ነን ቢሉኝ ደስ ይለኛል። እኔ ሙሉ ጤነኛ ነኝ ሰርቼ እበላለሁ ጉልበት አለኝ የነን አገጨለኝም እና መስራት አልችልም ማለት አይደለም ሲጀመርም በየርኩበት ሰራለሁ የመስራት ፍላጎት አለኝ አቅም አለኝ ጥንካሬም አለኝ ቢያግዙኝ ቢረዱኝ ጥንካሬ ቢሆንኝ እና የሰው ቤት ያው ይመራል በየርክበት የተለያየ ሰው ነው የምታገኙ ጸባያቸው ይቀያየራል ሰርተህ እንኳን እንዳልሰራህ ነው የምትሆነው ምን ትጨንቀ ብትሰራ እንዳልሰራህ ትሆናለህ እና ይሄ ስለሰለቸኝ ይሄ ስለመረረኝ ምናልባት ቢረዱ ደስ ይለኛል ለኔ የሆነ ነገር ቢያግዙኝ ከመኖሪያ ቤት ወጥቼ ወደ ራሴ ህይወት ስራ መጀመርበት አቅም ጥንካሬ እስካለኝ ድረስ
በገንዘብ ቢረዱኝ ደስ ይለኛል። ምንም መቋቋም የለኝም፣ ምንም እርዳ። የራስሽን ስራ ቢያስጀምርሽ ሰው ቢኖር መስራት ትችያለሽ። ነ ይሄ ያገጭሽ አለመኖር በየሰው ቤቱ ምክንያት መስራትም ስላላስቻለሽ አይደለ? የራስሽ ነገር ቢሆን ግን ብዙ ነገሮች መቀየር ትችያለሽ። ብዙ ጥንካሬ ይኖርሃል፣ ለመስራትም ፍላጎት ይኖርሃል። የራስ ሲሆን አቅማቸው የፈቀደ ቢረዱ ደስ ይለኛል። ወደ ራሴ ስራ የምገባበት እድል ቢሰጡ ደስ ይለኛል። አቅማቸው የፈቀደ ቢያግዙኝ እህት ወንድም ቢሆን መልካም። በጣም ቴንሽ ብዙ ነገር ተወተሽዋል አይደለ? ስለዚህ ተስፋ አልቆረጥሽም፣ በእግዚአብሔር ትተማመኛለሽ። ገና ምታስቢያቸው ለመስራት ምናምን አሉ፣ እነዚህ ሁሉ ደስ ይላሉ። ከዛ የሚሳደበውን ከሰው ተራ ወጥቶ እንደዚህ አይነት አስቀያሚ ስድብ የሚሳደቡ ሰዎችን መቼም ከሰው ጤነኛ ሰው ነው ብለን አንወስድም። ቅድም እንደውም ተሳዳቢ ሰዎች ሁሉ በሽተኛ ናቸው እያለ ነበር እና እንደዛ አይነት ሰዎች ስድብ አንቺን ወደኋላ እንደማይጎትት ደጋግመን ስናነሳ ነበረ፣ ስነግሪህ ነበረ። ይሄ በራሱ በጣም ትልቅ ነገር ነው፣ ብርታትሽን ያሳያል። ያለፍሽባቸውን ፈተናዎች ግን ቀላል እንዳልሆኑ ማየት እንችላለን በዚህ ፕሮግራምና አሁንም በርቺ ጠንክሪ ማለት እፈልጋለሁ። እኔ ምናልባት ምኞትሽም ደግሞ የተሳካ እንዲሆን እመኝልሻለሁ። ምናልባት ስልክ ቁጥር ለተመልካቾች ካስታወሽ የባንክ አካውንት ቁጥርም ካለ እሱንም ማስታወስ ከቻልሽ እድሉ ልስጥሽ። ያው አቅማችሁ የፈቀደ እንድትረዱኝ ስልኬ 0920844293 ነው። 95 ይቅርታ፣ 95 እስኪ ድገም ድገም። 0920844295 ስለዚህ በዚህ መንገድ የሚያግዙሽ ሰዎች ካሉ እኛም ቁጥርሽን፣ የባንክ አካውንት ቁጥርሽን፣ የስልክ ቁጥርሽን እናስቀምጣለን። ምናልባት ቲክቶክ ላይ ያላነሳሁት ነገር ብዙ ስራዎችሽ ስጨፍሪ ምናምን ምናምን ነው የሚታዩና ወደ ምስጋና የሚቀየሩ ቢሆኑ እላለሁ። ብዙ ተከታዮችንም እያፈራሽ ነው አሁን። ከዛ ውጭ ግን ጥሩ ቆይታ ነበረን። በጣም ጠንካራ ነሽ አይደለ? ብዙ ሰው ሊቋቋሙ የማይችለውን ነገር ተሸክመሽ እንደኖርሽ ከዛ በላይ ደግሞ ለቤተሰቦች ምን ያክል እንደምታስቢ እና የእነሱም ሁሉ ሊመጣባቸው የሚችለውን ጫና ተሸክመሽ ከልጅነት ጀምሮ እዚህ መድረስ በጣም ከባድ ነገር ነው እና ጥንካሬሽን ነው የሚያሳየው። በርቺ ለማለት እፈልጋለሁ። አመሰግናለሁ። እኔም አመሰግናለሁ፣ እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ። እዚህ ማመስገን የምፈልገው መልካሙ ይባላል፣ በዚሁ የተዋወቅኩት እሱን ያበረታኝ ወደዚህ መድረክም እንድመጣ ያደረገኝ እሱ ነው። እና ሰላም ትባላለች፣ እዚያ ግቢ ውስጥ ነው ያለችው። እሷ ታጠነክረኛለች። በጣም የማመሰግነው ሰላም። መልካም ወንድሜም እግዚአብሔር ያክብርልኝ፣ ቅዱስ ገብርኤል ያክብርልኝ። አንተንም አመሰግናለሁ፣ እግዚአብሔር ያክብርልኝ። ተመልካቾች ከቴነሽ የታየው ጋር በዚህ መንገድ ቆይታ አደረግን። ምናልባት ከህፃንነት ጀምሮ ያሳለፈችው ውጣ ውረድ እጅግ በጣም ከባድ ነው። የሚሳደቡ ሰዎች ግን ቅድም በጣም ብዙ ስድቦች አሉ። ጥቂቶቹን ለማየት ሞክረናል። ያው እሷም ስለወሰተችው ለማንሳት ሞክሬያለሁ። እጅግ በጣም አጸያፊ ናቸው። ከሰው ልጅ የማይጠበቅ ነገር አለ። እንደው በተሻላችሁ መጠን እግዚአብሔርን ፍሩ፣ አትሳደው ተሳዳቢ የሆናችሁ ሰዎች ለማለት እንፈልጋለን። በድጋሜ የቴነሽን ማገዝ ማግኘት የምትፈልጉ ስልክ ቁጥሯ 0920844295 ነው። የንግድ ባንክ አካውንት ቁጥሯ ደግሞ 1006385317 1። ይህንን ቁጥር እኛም ቪዲዮ ስር እናስቀምጣለን። አይዞሽ በርቺ ከጎንሽ ነን ብትሏት ጥሩ ነው የሚለውን መልእክት ለማስተላለፍ ነው። አብራችሁን ቆይታ ስላደረጋችሁ እጅግ አድርገና እያመሰገንን ሀሌታ ቲቪን ላይክ፣ ሸር፣ ሰብስክራይብ እያደረጋችሁ አሁንም አብራችሁን ቤተሰባዊነታችሁን አጠናክሩ ለማለት እንፈልጋለን። በያላችሁበት ጥሩ ጊዜ ተመኘን። ሰላም።